ነጋድራስ የሥራ ፈጠራ ውድድር ባለፈው ሳምንት 3 ተወዳዳሪዎች ሥራቸውን አቀርበዋል። የዳኞችና የተመልካቾችን ድምጽ ድምር ውጤት እነሆ። አስናቀ በፍቃዱ 64 ነጥብ በማግኘት 3ኛ። ዶክተር ዘይኑ ዙቤር 84 ነጥብ በማግኘት 2ኛ። ሚሺሶ ደሳለኝ 87 ነጥብ በማግኘት 1ኛ በመሆን ውድድሩን አጠናቀዋል። በዚህ መሰረት ሚሺሶ ደሳለኝ መዳረሻ የሞባይል መተግበሪያ ፕሮጀክቱ ይዞ 1ኛ በመውጣት ወደ ቀጣዩ ዙር ተሸጋግሯል። በጉጉት የሚጠበቀው ነጋድራስ የነጋዴዎች ራስ የሥራ ፈጠራ ውድድር ሁለተኛው ምዕራፍ የመጀመሪያው ዙር ፕሮግራማችን ተጀምሯል። መምህር አንዋር ባላል ዲጄ መጣሁት የኦሎምፒያድ ፈተናዎች ቢዝነስ ሐሳብ ነው። ኢንጂነር ጸደቀ በየትኛው የአዲስ አበባ ሰፈር ነው የተወለደው? አዲስ አበባ ሰፈር ነበራት እንደ ስትወለድ? በእናትህ እንዳትሳሳት። መፈተን ነው እንጂ ለምሳሌ ጋፕ ያለበት ተማሪ ክፍተቱን የሚሞላው ይዘር በራሱ ወይም በወላጁ በሌላ በቱቶር ምናምን ጥረት ነው። ኖ ውጤቱ ጥሬ ቁጥር ብቻ ሳይሆን ዊክነስ ኤሪያውን ጭምር አይደንቲፋይ አድርገን እንሰጠዋለን። ተማሪዎች በእኛ ስር ተመዝነው ካለፉ ማትሪክ ደረሰብን ሳይሆን ደረሰልን የሚሉ ጀግኖች ይሆናሉ። ዶክተር ሲል መምህር እባላለሁ። ይዤ የመጣሁት ውድድር ሀሳብ ማንኛውም ሰው በኪሱ ይዞት የሚዞረውን ስልክ በመጠቀም አፕሊኬሽን ማዘጋጀት መቻልና ገቢዎችን ማግኘት የሚችልበትን መንገድ በስልጠና መልክ ለመስጠት ነው ያሰብኩት። ለባለሙያ አላሳየሁም። ፕሌይ ስቶር ላይ ተጫኑ ምስል ና ነገር ለቢጃይ ሌሎችም አሉ። ይሄ አፊፍ መሐመድ ታች ፉል ቁርአን እኔ ይሁን እንትን ላይ ነው ያለሁት። ትንሽ ከብዶኛል። እኔ እኔ ግን እኮ እኔ መስጠት የምፈልገው ለሱ አንድ ነገር ግን አንድ ነገር ቢጫ ነጥብ ከሚሰጠው የመቶ ሺህ ብር ፈንዱን ቢሰጠው ነው የሚሻለው። መምህር ፈቃዱ በለጠ እባላለሁ። ለ38 ዓመት ያህል በፊዚክስ እና በማቴማቲክስ መምህርነት አገልግያለሁ። የፈጠራ ውጤት ይዤው የመጣሁት ለሀገራችን የደም ስር የሚባለውን ነዳጅ ነው። ቡካሪች ይሄ ነው እንግዲህ ይሄን ያመረጥኩት ነዳጅ። አላር ሚኖር ይሆናል። ቶሎ ጭሱን አዩ ቶሎ አጥቁ። እኛ ስንማር በነበረ ጊዜ ተነስ መልስ እንኳን ስትሰጥ ተነስተን ነው ቁጭ ብለን ራሱ መልስ አንሰጥም። ፊዚክስ እና ማት ስራውን ሰርቷል። አመሰግናለሁ። የእድሜያችን መጋረጃ እየተዘጋ ነው እያለን የምናስብን ሰዎች የሚያበረታታ ነገር ነው። ተመልካቾቻችን በያላችሁበት እንዴት አላችሁ? ዛሬ እንግዲህ 5 ዳኞችን በፊታችን ይዘን የተወዳዳሪዎችን ሐሳብ እየመዘኑ ለንግድ የተመቸ እንዲሆን የማብቃት ስራቸውን ይሰራሉ። እንዲሁም ደግሞ ከሶስቱ ተወዳዳሪዎች መካከል አንደኛውን ተወዳዳሪ ወደ ቀጣይ ዙር በማሳለፍ በዛሬው ውድድር ቆንጆ ቆይታ እናደርጋለን። አስቀድሜ ዳኞቻችንን ላስተዋውቃችሁ። የነጋድራስ የሥራ ፈጠራ ውድድር ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ ገበሬና ኢንተርፕረነር፣ የኢንዱስትሪና የግብርና ማሽኖች አምራች ዶክተር ሀውለት አህመድ፣ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ ኢንጂነር ጸደቀ ዩኔ፣ የፍሊንትስቶን ሆምስ መስራች፣ የሲቪል ምህንድስና ባለሙያና በጎ አድራጊ ኢንጂነር ጌቱ ከበደ፣ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ አቶ ፍጹም ንጉሴ፣ የማርኬቲንግና የንግድ አማካሪ በኢስት አፍሪካን ሆልዲንግስ ሲኒየር ኤክስኪዩቲቭ ዳይሬክተር። በዛሬው ዕለት የሥራ ፈጠራ ሐሳባቸውን ይዘው የመጡ ተወዳዳሪዎችን እዚህ መድረክ ላይ እየጋበዝን ሐሳቦቻቸውን እንሰማለን። ዳኞች ከ80 ነጥብ ይሰጧቸዋል። እንዲሁም ደግሞ የተቀረውን 20 ነጥብ እናንተ የተወደዳችሁ ተመልካቾቻችን ነጥብ በመስጠት የዳኝነቱ አካል ትሆናላችሁ ማለት ነው። በ800 ላይ የተወዳዳሪዎችን መለያ ኮድ በማስገባት
ከአሁን ሰዓት ጀምራችሁ ድምጽ መስጠት ትችላላችሁ። ዳኞቻችን ለዚህ ዙር መስፈርት ያደረጉት የሥራ ፈጠራውን ሐሳብ አዲስነት ችግር ፈቺነት ተግባራዊነትና የቢዝነስ እቅዱን ጥራት ነው የሚመለከቱት። ተወዳዳሪዎቻችን እነዚህን አሟልተው ይገኙ ይሆን ወይ? እንዲሁ ደግሞ መድረክ ላይ ወጥተው ከዳኞች ጋር በሚያደርጉት ንግግር ምን አዲስ ነገር ይፈጠር ይሆን? ሁሉንም አብረን የምንመለከተው ነው የሚሆነው። ተመልካቾቻችን በነጋድራስ የሥራ ፈጠራ ውድድር አስቀድመን ተወዳዳሪዎች ውድድሩ ከመግባታቸው በፊት ምን እየተሰማቸው ነው የሚለውን ቀድሜ አነጋግራቸዋለሁ። አቤል ኃይለ ሥላሴ ነኝ። መልካም ቆይታ። አንዋራው እንኳን ደህና መጣህ። ታንክ ዩ አቤል፣ እንኳን ደህና ቆየህ። ምን ይዘህልን መጣህ? ይዤ የመጣሁት የኦሎምፒያድ ፈተና የሚሰጥ ተቋም መመስረት ነው። ኦሎምፒያድ ፈተና ውስጥ አብራራዋለሁ በይበልጥ፣ ግን የ12ኛ ክፍል ተማሪዎች ለማትሪክ ፈተና ከመቀመጣቸው በፊት የሚወስዱት ፈተና ነው። እንደዛ አይነት ኢንስቲትዩሽን መመስረት ነው እቅዳችን። በጣም አሪፍ። እቺ ነገር ቀላል እንዳትመስል ብዙ ነገር ይዛለች ብለኛል። እሱን ነው ውስጡ ያለው አሁን የምወዳደርበት ሀሳብ ነው እንጂ ስልክ ቁጥርማ ማንም ሰው አለው። ሀሳቡ ነው ስፔሻል የሆነው። እንግዲህ ለጨዋታ ነው። በጣም አሪፍ። እኔ መልካም እድል እንዲሆን እንለመኛለሁ። እንዳሰብከው ዳኞችን አሳምነ ሀሳብ ተወዶልህ አሸናፊ እንድትሆን እመኛለሁ ከልብ። አላህ ይስጥልኝ። አመሰግናለሁ። ቴንክ ዩ ቪለን። እሺ ዳኞች፣ መምህር አንዋር እባላለሁ። ይዤ የመጣሁት የኦሎምፒያድ ፈተናዎች ቢዝነስ ሀሳብ ነው። ሀሳቡን ከማብራራቴ በፊት ከመካከላችሁ አንድ ዳኛ እዚህ ጠርቼ ልፈትን ነው። እንዲሁ ሳያችሁ በያንገስ ዳኛ መስለው የታየኝ አቶ ፍጹም ነው። ይህንን አፕሊኬሽን ወይም መተግበሪያ የእኛ ቲም ለማበልጸግ የሞከረው መተግበሪያ ነው። ያለምንም አድቫንስድ እውቀት ነው ስላስገደደን ችግሩ ለማበልጸግ የሞከር ነው። የምርጫ ጥያቄዎችን ፊድ እናደርጋለን። ምርጫዎቹ ግን ኢንስቴድ ኦፍ ኤቢሲዲ 1 2 3 4 ተብለው የሚሰጡ ናቸው። ፈርስት አምስት ጥያቄዎች አቶ ፍጹም ትመልሳለህ። አምስት የሆኑበት ምክንያት በአምስታችሁ ዳኞች ዙሪያ የተዘጋጁ ቀለል ያሉ ጥያቄዎች ናቸው። ሶ ሬዲ? ያ ሌትስ ጎ። ፕሊዝ ኢንትሮዲውስ ስታርት ዘ ኩዊዝ። ዋትስ ዮር ኔም? ጀስት አንድ ፊደል በቂ። እሺ። ዊች ሶከር ፕሌየር ዳዝ ዶክተር ሃውለት ላይክ ዘ ሞስት? ዝምብዬ ዶክተር ሃውለት የምትወደው ምርጡ ተጫዋች የትኛው ነው? አንድ ኤሪክ ካንቶና፣ 2 ጋብሪኤል ባቲስቱታ፣ 3 ሮቤርቶ ባጂዮ፣ 4 ራሺድ ያኪን? በእናትህ እንዳትሳሳት። እንዴት እንደምመልሰው የዚህን መልስ ሚስጥር ነግረሽኝ ኦኬ፣ ሰው ውጤት እየነገረህ እየሄደ ነው። አላገኘህም ይላል። እስኪ ቀጣዩን ሞክር። እሺ። ዊች ኔበርሁድ ኦፍ አዲስ አበባ ወዝ ኢንጂነር ጸደቀ ይሁኔ ቦርን? ኢን ዊች ኢንጂነር ጸደቀ በየትኛው የአዲስ አበባ ሰፈር ነው የተወለደው? አዲስ አበባ ሰፈር ነበራት እና ስወለድ ሞክር ልመልስ እንግዲህ እንደዚህ ይመስለኛል። ኮሬክት። የት? ዮሐንስ
Oh, you're doing research then. Sellele ne metana. In which round of the Facebook Mission 100K did Engineer Vijay conduct the teacher contest? Engineer Vijay ba meto shibir nas afand bemisataw yetinyaw zur lay nebere ye astamariwoch wudedre tekahedo. Anta danya neberku ko. መሰለኛል ያለ ዳኛ ነው የመመራኝ ያለ ዳኛ ነበር አይ የትኛው ላይ ነበር ወአከ እሺ probably was about 5 ሳሳት እንገጥል አላጠናውም ስላላጠናው ነው which from the following which is the title of the book written by engineer Getu Kabbada መጽሐፍ ጽፋል እንዴ? ከስድስት አመት በፊት ከስድስት አመት በፊት ገመተው ነው። ከየት ነው ያመጣው ግን ይሄን? የስለላ ቲም መድበን ነው። ሮንግ ሶ አምስተኛው የራስ ጥያቄ ነው። ኦፕሽናል ነው። ስለ ራስ ካንተ በላይ ማንም አይደለም። ይሳሳት ይችላል እኮ በዚህ አይነት አረጋም በፍጹም። አንድ ሰው ለወክልና ይመልስልኛል። ቪጃይ መልስ እስቲ ራስን እኮ ይጠይቀው እኔን ማ መልስ ራስ እኮ ይችላል ነው አኔ አይጠይቀው ዳጋ ለሱ ልክ መሆናቸው እንታ ያለ አጥሩ ነው እንዶ ለሱ ተሳስተው ሊሆን ይችላል እኮ አይጠይቀው ሶስት አማደስታ አይደለም ለመለሰ ሰው 100 ብር ሸልም አራት ሴንት ጆሴፍ ኦ የኢንጂነር ተደቀ ኦ ባይል ነው ብለ ይችላል እኔ ስለደሴ ልንገ ሁለት ሁለት ቢተወደድ ሊባሉ ሁለት ከአምስት አግኝታል ፍጽይ ቀሪው የሳብጀክት ማለት ነው አንድ በላይ ሁለት ከአምስት ነው ሁለት ከአምስት አራት አንዱማ የራሱ ነው ቀሪው የሳብጀክት ማተር ጥያቄ ነው 575 ጥያቄዎች ናቸው ቶታል ሶ ዘ ፈርስት 5 ዝም ብሎ ለመዝናኛ አምስት ዋን ነው ኤግዛም ከዚህ በኋላ ነው ያለው ከዚህ በኋላ ነው ያለው ለልጅ ወሲ ያዘጋጅ ወደዚህ ነው ያስኬደው ራስ እንዳያችሁት መተግበሪያው የትንሽ የማሳመር ነገር ይቀርዋል እንግዲህ እጅ ከምን ለሚለው ጥያቄ ይዘን ነው መጥተን ነው እዚህ ድፍን ሀገር ከመያውቀው የቅርብ ጊዜ ታሪክ ልነሳ በ2014 ማትሪክ ፈተና ከወሰዱት ተማሪዎች መካከል ያለፉት 300 ብቻ ናቸው። በወቅቱ ሪፖርተር ጋዜጣ ላይ እኔን ባያጡ የ12ኛ ክፍል ተማሪዎች በሚረስ ለተማሪ ወግኝ አንድ አርቲክል ጻፈ። እንኳንም ወግንኩ ሳይንሱን ይደግፈኛል። ጥናቶች እንደሚያመላክቱት አንድ ተማሪ ፈተና ተፈትኖ የወደቀ እንደሆነ በውድቀቱ ላይ የገዛ ውድቀቱ ላይ ያለው የተጠያቂነት ድርሻ 15 በመቶ ብቻ ነው። ቀሪው 85 በመቶ መምህር፣ ቤተሰብ፣ መንግስት እንዲሁም የግል ሴክተሩ የፈጠሩት ክፍተት ነው ማለት ነው። እኛ ይዘን የመጣነው ይሄንን ክፍተት የሚሞላ ሐሳብ ነው። አንድ የ12ኛ ክፍል ተማሪ ለማትሪክ ፈተና ከመቀመጡ በፊት በማትሪክ ስታንዳርድ የተሰራ ፈተና እንመዝናለን። መዝነንም አንቀር ውጤቱን እናሳውቃለን። ውጤቱ ታዲያ ጥሬ ቁጥር ብቻ ሳይሆን ዊክነስ ኤሪያውን ጭምር አይዴንቲፋይ አድርገን እንሰጣለን። ያንን ጥቆማ ተጠቅሞ ተማሪው በጥናትም በስነ ልቦናም ረገድ ይዘጋጃል። እነዚህ ሁለት ዝግጅቶች the hard and the soft skills ይሏቸዋል ባለሙያዎች። ኦሎምፒያድ ኤግዛም በእኛ ሀገር ተጨባጭ ሁኔታ ቢያንስ ቢያንስ አንድ ፓራዶክስ ይፈታል። ያ ምንድነው? በትምህርት ቤቱ ተመዝኖ የተባለውን ልጅ የትምህርት ሚኒስቴር መጥቶ ሲመዝነው የሚወድቅበት ምክንያት ምንድነው የሚለውን እንቆቅልሽ መልሱን እንደርስበታለን። ሪሊፍ ኤግዛም ሀብ እንሰኛለን። ተማሪዎች በእኛ ስር ተመዝነው ካለፉ ማትሪክ ደረሰብን ሳይሆን ደረሰልን የሚሉ ጀግኖች ይሆናሉ። አመሰግናለሁ። እንኳን ደህና መጣህ አኗር። መምህር ነህ? አዎ። ምን ድረብ ምታስተምር?
ሂስትሪ ነው ማለት ሂስትሪ ባልደረቦችም መምህራን ናቸው መምህራን ናቸው ከስድስት ትምህርት ቤት የተውጣጣን ዘጠኝ መምህራን ነው በጣም ግሩም ነው ማለት በጣም ተመስጠን ነው እየተከታተልን ያለ ነውና እኔ በጣም ደስ ብሎኛል ያቀረባችሁት ነገር ግን እንትኑ ሳነባው የመሰለኝ ፌስ ቱ ፌስ ነበር ፈተናው የመሰለኝ ምክንያቱም እንደዛ የሚል ነገር አይቻለሁ አላ አይደለ አላ እዛው ክላስ ውስጥ ምናምን መፈተን ምክንያቱም ፈተናውን እንዲለማመዱትም ጭምር እዛው ሆነን ነው የምንፈተነው የሚል ነገር አላየሁም እንደዚህ አራት ሴንተር መስርተን ከትምህርት ቤት ውጪ የሆነ ኒውትራል የሆነ አካል ነው መሆን ያሰብነው ምክንያቱም ትምህርት ቤቶች ራሳቸው ሲመዝኑ ውጤቱን አየነው ወደ 40% ተማሪ 40% ትምህርት ቤቶች በአገሪቱ በሁለቱም አመት በተከታታይ አንድም ተማሪ አላሳለፉም ማለት አንደኛ የወጣውም ጭምር ወድቋል እንደማለት ነው እሱ ገብቶኛል ይሄ እንትን ምንድነው ኮምፒውተር ቤዝድ ፈተና ነው የምትፈትኗቸው ወይስ ክላስ ውስጥ አምጣታችሁ ነው የምትፈትኑት ግልጽ ይሆንልኝ ፈተናው አውቶሜትድ ነው ዲጂታላይዝ አርገን በኮምፒውተር ወይ በስልክ ነው የምንፈትናቸው በያዙት በመርጫቸው ነገር ግን አንድ ቦታን ሰበስባቸዋለን አራት ቦታ አዲስ አበባ ሴንተር ይኖራል አራት ሴንተር እሱ ያስፈልገበት ምክንያት ድባቡ እንዲለማመዱት ነው አንዳንድ ልጆች አካዳሚካሊ በጣም ጠንካራ ይሆኑና ግን ተቆጣጣሪ የሰዓት ገደብ ሲኖር ቴንሽን ውስጥ ይገባሉ ከዝግጅታቸው ጋር ማይመጣጠን ውጤት ያመጣሉ that's why መሰብሰባቸው ያስፈልጋል ለጊዜው በአራት ሴንተር ጀምራችሁ ልታስፋፉ ነው ያሰባችሁት እንደዛ ነው ሐሳቡ ቢዝነስ ሞዴሉን እስቲ ያስረዳ አሁን ልታበለጽጉ ያሰባችሁት በበይነ መረብ ወይም በዌብሳይት አንድ ፕላትፎርም ፈጥራችሁ ተማሪዎች ከያሉበት ቦታ ከተለያዩ ትምህርት ቤቶች ተሰብስበው ገብተው ፈተና ይፈተናሉ እናንተ ቀድመ ማትሪክ የሆነ ዝግጅት ነው የምትሰጡት which is መንግስት ሞዴል ብሎ እንደሚያዘጋጀው ማለት ነው ሞዴል ብሎ ይፈትናቸዋል አይደለም ከማትሪክ በፊት እናንተ ደግሞ የራሳቸውን የግል ሞዴል ልፈጠራችሁላችሁ ቢዝነስ ሞዴል ማስረዳት እናንተ ትርፋችሁ ከየት ነው የመጣው ወጪው የት ጋር ያለው እስቲ እሱን ብለ ነገራለሁ ቢዝነስ ሞዴሉን ሲምፕሊ ለመረዳት አንድ ሰው የመንጃ ፈቃድ ቢፈልግ በቀጥታ የሚመለከተው የመንግስት አካል ጋር ሄዶ መንጃ ፈቃድ ስጡኛል ተመዝኖ ይመጣል የግል ማሰልጠኛ ተቋማት ጋር የተግባርም የጽሁፉም ተፈትኖ ይመጣል ለምሳሌ የጽሁፉ 37 ማምጣት አለበት ቢያንስ የመንጃ ፈቃድ ማሰልጠኛ ተቋሙ ሰርቲፋይ አያረጋግም ስለማይችል ግን በሱ በኩል ሲያልፍ ይሁንታ ያገኛል ከመንግስትም በኩል እኛም ያሰብነው ምን ሰጠው ሰርቲፊኬት የለም ልጆቹ አለፋቹ ብለን ግን ከጀርባ የሚሰራው የዝግጅት ፓርቱ ነው እኛ ልንደግፋቸው ያሰብነው ከመንግስት የሞዴል ፈተናዎች ጋር ያለው ልዩነት ደግሞ ምንድነው የቀደም ያለው የዊክነስ ፓርቱ አይደንቲፋይ አያረግም ብዙ ጊዜ የመንግስት ሞዴል ፈተናዎች ስለዚህ እኛ ለየት የሚያደርገን ፈተና ፈትነናል እንዲሁም ዊክነስ ሳይዳቸውን የልጆቹ ለቤተሰብ እንሰጣለን ቤተሰብ ለዛ ክፍተት የሚመጥን የራሱ ጥረት ያደርጋል ሪፈረንስ መግዛት ነው ቲቶር መስጠት ነው ኦር ሌላ አልጎሪዝሙ ነው አይደንቲፋይ የሚያደርገው ወይስ እናንተ ውጤቱን አይታችሁ እናንተ ናችሁ የምትሰሩት ማንኛችሁ ናችሁ አሁን ባለው እኛ አሁን የአይቲ ኤክስፐርትስ አይደለንም ቀደም እንዳልኩት አድቫንስድ እውቀት ኖሮን ሳይሆን የ3% ውድቀት የቆጨን መምህራን ብቻ ነን ስለዚህ አሁን በማኑዋል ነው ምን ለየው ማለት ነው ትሩ ታይም ይሄንን ፕሮግራም ያዩ ማካላት የአይቲ ኤክስፐርትስ ያግዙንና ወደዛ እናመጣዋለን የእንትኑን አልመለስክለትም ገቢ እንዴት ነው የምታገኙት ወጫት ቀደም በመንጃ ፈቃድ ሞዴሉ እንዳልኩት ማለት ነው አንድ ሰው ሲመዘገብ የሚከፍለው ለተቋሙ ነው ይሄኛውም ተማሪ እኛን ብሎ ሲመጣ ከፍሎ ይመዘገባል እንደን እኛ ገቢ እናገኛለን ስራውን ሞር ዴቨሎፕ እናደርጋለን ኳሊፋይድ የሆኑ ጥያቄዎችን እናዘጋጃለን በስራችን ያሉ መምህራንም በኤግዛም ያስተምራሉ በአንድ ኤግዛም ወይስ ቶታል ሬጅስትሬሽን አላችሁ ቢዝነስ ፕላኑ ላይ ለኔክስት ኢየር ያሰብነው አንድ ተማሪ 1000 ብር ከፍሎ 9ም 10ም 11ም 12ም ይፈተናል በመሃል ያሉ ሞክ ኤግዛሞችም ያገኛቸዋል ጥያቄዎችን በርካታ ጥያቄዎችን ይሰራል እነዚህ አድቫንቴጆች ለአራት አመት የአራቱን ግሬዶች አንድ ፓኬጅ ነው ይሄኛው አንድ ፓኬጅ ነው አምስት ሞዴል እና የተለያዩ ሞክ ጥያቄዎችን እሺ ለመስጠት እናዘጋጃለን ወጫችሁ ላይ ያው የምትከራዩት አለ
ኢንቪጅሌት ማነው የሚፈትኑ ፈታኞች እንደዚህ ምናምን እሱን ሰርታችሁታል አይደል? ለተመልካችም ግልጽ እንዲሆን ነው ሰርተናል። አንድ አዋጭ መሆኑን አረጋግጣችኋል? እሱ አንድ ክፍል ሴኩር አርገናል። አሁን በኢንጂነሪ ቪዛ ይቀድም የተጠቀሰ ነው የመምህራን ውድድር ላይ እኔ ይሄንን ሐሳብ በጣም ፓራፍሬዝ አድርጌ ያቀርበው አንድ ባለሀብት አግኝተን ክፍል ሴኩር አርገናል። አሁን እሱ ቃል ገብቶልናል ዲጂታላይዝም ያረግልናል የአይሲቲ ስራዎችም ስለሚሰሩ የሚዲያ ፕሮሞሽን ቃል ገብቶልናል ይሄንን ሬዲዮ ላይም ስለሚሰሩ ማለት ነው። የት ነው ተስተምረው? እኔ ከጥቅምት 22 ጀምሮ ምክትል ርዕሰ መምህር ሆኜ ነው የተመደብኩት። ገና ትኩስ ባለስልጣን ወደ መድኃኒዓለም አካባቢ ቀጨኔ እንጦጦ አምባሰርች ያለው ሴንት ጆሴፍ ፓርታይመር ሆኜ እስከ ሳምንት በፊት እስቲ ሴንት ጆሴፍ ዋን ነገረኝ ምን ያህል ተማሪዎች አሳለፋችሁ በአንተ ባለበት ውስጥ? ሴንት ጆሴፍ ሁለት አመት እኔ ሳስተምር የነበረው በ2014ም 15ም ግሬድ 12 ተማሪዎች ነው። ሶ ከአምስቱ ሴክሽን የመጀመሪያው አመት አንድ ተማሪ ብቻ ነው ያልመጣለት፣ የሁለተኛው አመት ሶስት ተማሪዎች አልመጣላቸው። በፐርሰንት ሲታይ ከ94 እስከ 97 ባለው ኢንተርቫል ነው። ፕሮፌሰር ብርሃኑ ሪፖርት ባቀረቡበት ሰዓት በሁለቱም አመት ሴንት ጆሴፍን ቶፕ 10 ውስጥ ጠርቷቸዋል። ስለዚህ ያን አይነት አቺቭመንት ያለው ኤክስፒሪየንስ አለህ ማለት ነው። ከዛው ውስጥ ልጆች እንዴት ነው ፈተናን አፕሮች ሊያደርጉ የሚችሉት እንዴት ነው ታክል ማድረግ የሚችሉት የሚለው ኦሎምፒያድ ኤግዛም ራሱ ሰጥቻለሁ እኔ። ኦኬ በሴንት ጆሴፍ ኦንላይን በቴሌግራም በማርክሊስት ላይ በስነ ስርዓት የማይሰፍር የኦሎምፒያድ ማርክሊስት ለብቻ አዘጋጅቼ የሴንት ጆሴፍ ልጆች ዊኬንድ ላይ እሁድ እሁድ በቴሌግራም ፈትናቸው ነበር። የወደድኩት ኤክስፒሪየንስ ይሄን ሪሰርች አድርጌያለሁ ለዛ ነው። ስለዚህ ሴንት ጆሴፍ ላይ ደቀ ተነሳ እንደነበረው ይሄኛው ፓርት አከራካሪ ነው። የምን ፕሮብለሙን ብሎ ሲያነሳ ነበርና ጥሩ ፖይንት ነው። በትክክል አየን ብላችሁ የተነሳችሁት ችግር የተማሪዎቹ መውደቅ ነው ተብሏል። የተማሪዎቹ መውደቅ ደግሞ ምክንያቱ የተማሪዎቹ ዝግጅት ማነስ ነው ወይም ደግሞ ተማሪዎቹ በበቂ ሁኔታ እንዲህ አይነት መፈተኛ መንገዶች ስላልሌላቸው ነው የሚል መፍትሄ ያመጣው። ችግሩን ራሱ አይደንቲፋይ ያደረጋችሁበት መንገድ አከራካሪ ነው፣ ኮንትሮቨርሻል ነው። ምክንያቱም ይሄ ጉዳይ ከዛ ያለፈ ችግር ነው ብሎ የሚያምኑ ሰዎች ስላሉ እንደ ቢዝነስ ሞዴል ስናመጣው እና እኔም ዊች አይ ሼር ትክክል ነው ብዬ የምወስደው ነገር ነው። እና እኔ በጣም የማደንቀው ምንድን ነው አሁን እሱ ያመጣው ሀሳብ እንደ መምህር፣ ምክንያቱም እኔ አላውቀውም አሁን እንደሱ እንደ መምህር እዛው ቦታ ላይ ሆኖ አይደንቲፋይ ያደረገው ፕሮብሌም አለ። ያንን ፕሮብሌም ወደ አይዲያ አምጥቶ ወደ መተግበሪያ ለውጦት እንደውም ቲም አፕ አድርጎ ከሌለው የተለያዩ እንትኖች ጋር ይህንን ይዞት መጥቷል። ቅድም እንዳየኸው አንተም ተፈተነ ነበር። ስለዚህ መምህር ያስፈልጋል ማለት ነው ከፈተናው በፊት አይደለም። ሶ ያን በሚያሟላ መልኩ እንትን ነው። ግን አሁን ሰነድ ላይ ምናምን አንዳንድ ነገሮችን ሳያቸው 100 ሺህ ብር ይላል እንትን 100 ሺህ ብር ከመድረስ በፊት ኦሊምፒያድ ምንድነው? ኦሊምፒያድ ኤግዛም የታወቀ ነው ኢንተርናሽናሊ? አዎ ኦሊምፒያድ አሁን በዓለም አቀፍ ደረጃ የሚታወቀው የውድድር ፈተና ነው። ሶ ብዙ ጊዜ ተማሪዎችን አወዳድረው ሜዳሊያ፣ ስኮላርሺፕ፣ ገንዘብ የሚሸልሙበት ነው። ይሄኛው ለየት የሚያደርገው ስሙ ነው እንጂ የሚመሳሰለው ስሙና ከኮምፓውንድ ውጭ የሆነ ፈተና መሆን ያመሳስለዋል። ግን እኛ ያሰብነው ማትሪክ ላይ የሚፈተኗቸው እያንዳንዱ ሳብጀክት የሚያዘጋጅ አይነት ነው። ውድድር አይደለም፣ ይሄ ማብቃት ነው አላማችን። ስለዚህ እናንተ መፈተን ነው እንጂ ለምሳሌ ጋፕ ያለበት ተማሪ ክፍተቱን የሚሞላው ይዘር በራሱ ወይም በወላጁ በሌላ በቱቶር ምናምን ጥረት ነው እንጂ እናንተ ተጨማሪ ስልጠና አትሰጡም ወይም ማስተማር አታደርጉም አይደለም? ኢንዲኬት እናደርጋለን ክፍተቶቹ ያው ለትምህርት ቤት ለቤተሰብ እንጠቅም እናመለክታለን። ኢንዲኬት እናደርጋለን። እስኪ ለምሳሌ አንድ ሰው እንዴት አድርጋችሁ ክፍተቱን እንደምትጠቁሙ እሱን ንገረኝ። ውጤቱ እንደዚህ ሲሆን እንደዚህ ብለን እናግራለን ወተበል ኖ ኖ ውጤቱ ጀነራል ከመቶ 70 ሲያመጣ ይሄን ይደረግለት አይደለም። ኤክስዎቹን ነው የምንመረምራቸው። የትኛው ቻፕተር ላይ ዝግጅት ያንሷል ይሄ ሰው በዚህ ሳብጀክት? ስለዚህ ከቻፕተር 3 ብዙ ኤክስ ካለው ቻፕተር 3 ላይ እንዲያነብ እንዲያጠና እንዲደገፍ ለቤተሰብ እንጠቁማለን። ላስመዘገበው አካል ኦፍኮርስ ልጁ ራሱ ሪስፖንሲብል ከሆነ ከሱ ጋር ዲል ማድረግ እንችላለን። መሰለም ያነሳነው ነገር ከዚህ በፊት በየመድረኩ የምንናገረው ብዙዎቻችን በሚሊዮን የሚቆጠሩ ሰዎች ፈተና መውደቃቸው አንድ
ملكتها نو بكان دينا قد بنقر أشي لاي أتصاف هاتشو يانتا صوف نو ياني نو يراسي نو هنين أني سوجكت ويتنسس كتير وانا وحاسو صوف راسو ستاني بو لزال لو حاسو بتعم كورنت نو هندون خاندو قارنت خلال بيجاي راسو يقباب بتها قباب زيستان لهكو تتك سهل مستوى كاستوى كارلو بلا هل ما توش بروم بات ساتم لا دس ميل ما قرر له هوني هي ونو ماشي بدون بلور اللي هون عايش له الناس قالت هاتشن لابورات هري ما بزات هكملنا عارك أكتر لا تبتدي توش مكره هاد قالان نو عندنا قالان نو قالان هو لتوجا هون ينسو سينتر تاتك مهرو بزوس رالو هي نجار استي وده في تناي ولا كن بدام شجر فايشي بقى لالو تيتعبر ميشيل يزتني سمن سوو چکو آسیب آسیب آن لون انتظار دارید که انتها آسیبونو بچاند ماشی لواو که آدرایش تاهر آسیب هن گلچ بهونم سند از زگاش تاهر که زیبایی دو میل لون بیدت نیاوه. روم نگرنو اند اند بهمر ماست نیاو بدم اند من جواب او که استاتستیکس تنسته مجموعه نگر کن اسرع امیست میلونی جاله هی. كتماريوش كا بتهزا يالة چقر ودى أسرام نس پرسنت يهونال كساماني عمستو يتلا يونا چوبلا غلص أهلنا سلازيا هون إهي فتانا تماريوشن فتاناون اندي لما مدو انتنا چون دياق امنا من يالكو أسرام نسدست امي غابانو كزي كاسرام نسدست دي توسنة چون نقوان صلب مادرقين نيچل نگر إيزا بمند آت بتمرت بتالي بتمرت سيكترو በጣም እኔ ደስተኛ ነኝ እንደ አስተማሪ ደሞ እንደገና ዊክ ይሆን በትን አካባቢ ለመጠቆም ራሱ ይሄ በጣም እንደ ትልቅ ነገር የሚታየ ነው እንደውም ሳፋቢ 12 ያክፍል ተማሪዎች እንዳሉ ሆኖ ደሞ ኤግዚት ኤግዛምም አለ ይሄንን ራሱ ማለት ኮፒ አርጎ እንት ማለት ባይቻልም የሚመስል ነገር ወደዛ መሄድ ቢችል እኔ ጥሩ ይመስለኛል ለይ በጣም ደስተኛ ነኝ ያኖር ባቀረብከው ነገር 75 አግኝ የተወሰኑ ትምህርት ቤቶችም ላይ ሞዴል ሆኖ ቢሰራ ቢዝነስ ሞዴሉ ሊያዋጣ ያስኬድ ይችላል ዛሬ ልጆች ያለን ሁላችን የልጆቻችን ውጤታማነት ስኬታማነት በጣም ያሳስበናል በተለይ እንደ ሀገር እዚህ ሀገር ውስጥ ሁላችንም ልጆቻችንን አስተምረን እንዴት ነው ውጤት የሚያመጡት የሚለው ነገር የሁሉ ጊዜ ጭንቀታችን ከ2014 በኋላ እኔ ሱባይም ጸሎትም ምገባው ለልጆች ጉዳይ ነው አሳሳቢ ነውና ቴንክ ዩ እሱንም በተመለከተ ስለዚህ ቢዝነስ ሞዴሉም ጥሩ ሊሆን ይመስለኛል በሶስቱ መስፈርቶች ጥሩ ስለሚሆን እኔ 77 ሻምበር ፎከስ ያደረክበት የትምርት ጉዳይ በጣም አሳሳቢና ለሀገርም ለትውልድም በጣም ጠቃሚ የሆነ ነገር ነው ያ በኳሊቲ ማኔጅመንት ላይ እንደሚታወቀው ደግሞ ከዚህ ከፓሬቶ ፕሪንሲፕል ጋር ተያይዞ 15% ብቻ ነው ለልጆቹ አትሪቢዩት ያደረከው አብዛኛው ነገር ሲስተሚክና ወይም ደግሞ ሌሎች ነገሮች ላይ ያለ ነው ያንን ከመፍታት አቋያ በተለይ እናንተ ደግሞ የራሳችሁን ኮንትሪቢዩሽን ለማድረግ አንድ መንገድ ያው የእናንተ ብቻ መንገድ ያለውን ጋፕ ይፈታዋል የሚል እምነት የለኝም ነገር ግን የድርሻችሁን ኮንትሪቢዩት ለማድረግ በመምጣታችሁ በጣም ደስተኛ ነኝ ይሄንን ሐሳብ ገፍታችሁ በትልቅ ደረጃ እንድታደርሱት አስባለሁ ሌላውም ደግሞ እንደዚሁ ደግሞ የድርሻውን ደግሞ በበኩሉ እንደዚሁ ለዚህ ትልቅ አላማ የድርሻውን ኮንትሪቢዩት እንዲያደርግ ኤክስፔክት አድርጋለሁ እንዲሳካላችሁም እመኛለሁ በነጥብ ደረጃ 67 ከሰማይ ይሰጥ እኔ በጣም ደስ ብሎኛል ምክንያቱም የድርጅቱ መስራቾችን ሰጣያቸው 9 ናቸው ከዘጠኝ ውስጥ ብቻ አንዱ ብቻ ቢኤ ነው እንጂ ሌሎቹ ኤምኤ ያላቸው ናቸው በዛ ላይ ስብጥራቸው እንግሊዘኛ ሂሳብ ኬሚስትሪ ባዮሎጂ ታሪክ ጂኦግራፊ ፊዚክስ ምናምን አለ ከናንተ በላይ ይሄንን ሶሉሽን ሊሰራ የሚችል ቅድም ፍጹም እንዳለው በቃ እንትና አላረግም አሁን አንድ የሶፍትዌር ባለሙያ በታመጣ እዚህ ላይ ከናንተ በተሻለ መልኩ ግራውንድ ላይ ያለውን ችግር ሊፈታ የሚችል የለም ብዬ ነው ማስበው ስለዚህ ይሄ ደግሞ አሳሳቢ ነገር ነው አይደለም በርግጥ እኔ በቁጥር ባላምንም ልጆች በቁጥር ይመዘናሉ የሚል ነገር ባላምንም ግን እንደንትን ሳይው በጣም ጥሩ ነገር ሊያሰራ ስለሚችል አንተ ማለፍ አለብህ ወደ ቀጣዩ ዙር ማለፍ አለብህ ብዬ ስትሮንግሊ ስለማምን 80 ነው ተከስማለሁ።
መምህራን ኢትዮጵያ ውስጥ በጣም የተበደለ ግሩፕ እንደሆነ ታውቃለህ። በደሞዝ በምን አንተ የትምህርት ቤት ባለቤት ነው እንጂ መምህር አትመስልም ሲሉ በጣም ይደላ ነው። አመስጋኝ ነው ለዛ እንዲህ እንዳማረብህ ያቆይ ነው የምለው። አመስጋኝ ነው። አንዋር አወል አቤሎ እንዴት ነበር? አልሐምዱሊላህ ቆንጆ ነው። መምህር መሆነን ደግሞ ሳትነግረኝ ነው የገባው። ሚስ ያረኩት ትልቅ ነገር እሱ ነው። እንዴት አገኘው የዳኞች አስተያየት? ቻሌንጂንግ ነው፣ አስተማሪ ነው። ባላየህበት አንግል ያሳየሃል። ስለኔ መምህር ሆኜ የገባሁ እንጂ ተማሪ ነበርኩ እዛ ማለት ይችላል። ተደስተሃል በውጤቱ? በጣም። ቢጂአይ ላይ ደግሞ በፌስቡክ የተደረገው ውድድር ላይ ተሳታፊ ነበርክ? ተሳታፊ ነበር። እሱንና ይሄኛውን እንዴት አገኛ? የቢጂአይ ላይ አላሸነፍኩም ኦፍ ኮርስ፣ ግን ሰዎች ጋር አገናኝቶኛል ቢዝነሱን መርዳት የሚፈልጉ ሰዎች ጋር። ይሄኛው ደግሞ ጀስ ያገሪቱ ትልቅ ሾው ነው። ለኔ ይሄኛው እንደ አድቬንቸር ነው ማየው። የተለያዩ ስሜቶችም ተፈራርቀውብህ ስለነበረ መጨረሻ ላይ ተደስተ ነው ግን ያጣው። አልሐምዱሊላህ ቆንጆ ነው። ደስቴቱን ደግሞ በኋላ አብረን የምንሰማው ነው የሚሆነው። እኔ መልካም እንዲገጥም እመኝልሃለሁ። አመሰግናለሁ። ቴንክ ዩ። እሺ በጣም አመሰግናለሁ። ዶክተር ሁሴን ዑመር እንኳን ደህና መጣህ። እንኳን ደህና ቆየህ። ምን ይዘህልን መጣህ ዛሬ? እኔ ይዤላችሁ የመጣሁት ሁሴን አፕ የሞባይል አዘጋጀት ስልጠና ነው የሚለው። ስልካችንን ብቻ በመጠቀም የሞባይል መተግበሪያ አፕሊኬሽኖችን በማዘጋጀት ፕሌይ ስቶር ላይ በመጫን ገቢ ማግኘት ይቻላል። በዚህ ላይ የሁለት ዓመት ልምድ አለኝ እኔ። ብዙ አፖችን ጭኜ አለሁ። ይህንን በስልጠና መልክ ለመስጠት ነው የታሰበው። በጣም የሚገርም ነው። ስለዚህ ዶክትሬቱ በአይቲ ነው ወይስ በህክምና? በህክምና ነው። እና እንዴት እንደ ወደ አይቲ ውስጥ መጣ? ያው የሆነ ፍላጎት ስለነበረኝ። ምንድን ነው በህክምና መጣክመው? ጀነራል ፕራክቲሽነር ነኝ። ያው ጠቅላላ ሐኪም ማለት ነው። ጠቅላላ ሐኪም። በጣም አሪፍ። እንግዲህ ከሙያ ባሻገር ደግሞ ፓሽንህን ውስጥህን ፍላጎትን ተከትለህ አፕሊኬሽን ሰርተህ እሱን ለማስተዋወቅ ነው የመጣሁ ዛሬ። እንዲቀናህ እመኛለሁ። አሁን አንተ ምን እየተሰማህ ነው? ፍርሃት፣ ልበ ሙሉነት? ሁለቱም ተቀላቅለው። በጣም አሪፍ። እሺ ስትወጣ ደግሞ እንዴት እንደነበር እዚህ ቁጭ ብለን እዚህ ጋር እናወራለን። መልካም እድል እንዲሆንልህ እመኛለሁ። መልካም ጊዜ። ሰላም ጤና ይስጥልኝ። ዶክተር ሁሴን ዑመር እባላለሁ። በሙያዬ የህክምና ባለሙያ በሆንም ለባለፉት ሁለት ዓመታት ስልኬን ብቻ በመጠቀም አፕሊኬሽኖችን በማዘጋጀት ፕሌይ ስቶር ላይ ስጭን ቆይቻለሁ። አሁን ለዚህ ውድድር ይዤ የመጣሁት የውድድር ሀሳብ በዚህ ሁለት ዓመት ውስጥ ያካበትኩትን ልምድ በስልጠና መልክ ስልካቸውን ብቻ በመጠቀም ማንኛውም ሰው በስልኩ በኪሱ ይዞት የሚዞረውን ስልክ ወደ አፕሊኬሽን ማዘጋጀት መቻልና ከዚህም ደግሞ በተለያዩ አማራጮች ገቢዎችን ማግኘት የሚችልበትን መንገድ በስልጠና መልክ ለመስጠት ነው ያሰብኩት። ስልጠናው ሊሰጥ የታሰበው በፕራይቬት የቴሌግራም ግሩፕ ሲሆን በቪዲዮዎች ተቀርጾ በ30 ቪዲዮዎች ተቀርጾ በየቀኑ አንዳንድ ቪዲዮ እየደረሳቸው ካሉበት ቦታ ሆኖ ቪዲዮዎችን በመከታተልና አንዳንድ ጋይዳንስ ሳያስፈልጋቸው ደግሞ ቴሌግራም ላይ መልእክት እየጻፉ ያንን ለማድረግ ነው የታሰበው። ሰልጣኞቹ እኔ ያገኘሁትን በዚህ ደረጃ ያገኘሁትን ገቢ ሰልጣኞቹም እንዲያገኙበት ስራ አጥተው ተምረው ስራ አጥተው በየቤታቸው ቁጭ ያሉ ሰዎችም የዚህ እድል ተሳታፊ እንዲሆኑና ይህንን ክሂል
كاني ودل الناسو لما شاكرنا أصبي هم بروجكت ياسوكوت إيه نزي بروجكتوش أبوش ناتشو بلاي ستور لاي تاجن والهلوم إيه تزقاجوت بسلكنو سمارت سلكوهم بيتشابا منتاكم أبوش ما زقاجوت هندميشلو ياو قالو إلا منتاكم بات أب يعني هالكود هاي تايكم دراجين دروب مارك layout user interface un masati ichalal kanazi appoch ust lemsale zigaun afif mohammed mil app yetezagajalle play store lay yechankut be july 13 2023 yetejano kadistore barat akababi malatno wede 100 shi akababi download allo be play store daraja ndatakalay degmo the top free in music and audio በሙዚክና በኦዲዮ ዘርፍ በሚለው ዛ ካታጎሪ ላይ ስለተመደበ ማለት ነው ቶፕ 7 ገብቷል ያው በሞባይል ከመዘጋጀቱ ማንሳ ቶፕ 7 ላይ ደርሷል ሙሉ በሙሉ የተዘጋጀው በስልክ ነው ከዚህም ደግሞ ከተለያዩ አፖች ፓሲቭ የሆነ ኢንካም ጀነሬት ማድረግ ይቻላል ያም ከአድቨርታይዝመንት ማለት ነው ተጨማሪ ገቢዎችን ሰልጣኞቹ ይሄን ሙያ በደንብ አዳብረው ከወሰዱ ደግሞ አፖችን በተዛዝ በማዘጋጀት እንደዚሁም ደግሞ ፔድ አፕ የተወሰነ ቨርዥኑን በነፃ የሚያስጠቅም አፕ ሰርተው ከዛ በኋላ ያለውን በክፍያ የሚያስጠቅም አይነት አፖችን ማዘጋጀት ይችላሉ። ለውድድር ያቀረብኩት ፕሮጀክት ይህን መስላ እንዳጠቃል። ዶክተር ሁሴን እንኳን ደህና መጣ። እንኳን ደህና ቆየ። ቆይ እንጂ አሁን 2014 ላይ ነው ግራጁዌት ያደረከው? ያረ ለይላል 14 በኢትዮጵያ አሁን ገና ቢርሊስን ተማር አንድ አመት ከመናመን አይደል ግራጁዌት ካርክ መቼ ነው ይሄን የተማርከው ማለት ሜዲሲን እንግዲህ ምን ያህል ቢዚ እንደነበርክ መገመት ይቻላልና ተታው ነው ህክምናውን ወይስ ህክምናውን እየሰራህ ነው ይሄን እየሰራህ ያለው ይሄን ነገር የተማርኩትኝ ሰከንዲር ተማሪ ያለሁ ጀምሮ ፍላጎቱ ነበረኝ እና ያው በሃይማኖት ዘርፍም ለዚህ መጻፍቶቹን ኪታቦቹን ሼር አደርግ ነበር ለማህበረሰቡ ቴሌግራም ግሩፕ ከፍቼ የሌሎች አፖች የሌሎች የሰሯቸውን አፖች በማስተዋወቅ አደርስ ነበር ከዛ ግን ይሄን ነገር እኔ መስራት አልችልም ወይ የሚል ሐሳብ ተፈጥሮብኝ ከዛ እንዴት መስራት ይችላልው በቀላሉ የሚለውን ሰርች ያደረኩኝም ከጎግልም ከዩቲዩብም ሜዲካል ስኩል ጊዜ አገኝተ ይሄንንም ራስን ታስተምር ፍሪታይም ላይ አሁን ለምሳሌ ጓደኞቼ ሌላ ወደ ሌላ ወደ ሻይም ወደ መገባበዝም ወደ ምንም ሲሄዱ እኔ ቁጭ ብዬ ይሄን ነገር ለመግቢያ ያህል ነው እንጂ ከፕሮግራሙ ጋር እንትን ብሎ አይደለም ግን ገርሞኝ ነው ሜዲካል ስኩል በጣም እኔን ልቤ 234 አፕ ነው ፕሌይ ስቶር ላይ ጫነው እሱ ነው አሁን ባለፉት ሁለት አመታት አሁን መቼ ተማርከው የሚለው እኔም ክርክር አድርጎ ይነብር እንኳን ግን እየሰራህበት ነው እንትኑን ህክምናው ለጊዜው ህክምናው አቋርጫለሁ ከስካሁኖቹ አሁን እንግዲህ ይቀርን ካንተ በፊት ለምሳሌ በባለፈው ሳምንት ለምሳሌ አፕሊኬሽን አብልጽገው ያቀረቡ አሉ በተምህርት ወይ አንድ ዘርፍ ነው ሆቴልና ቱሪዝም እንደዚህ ጥሩ ጥሩ እንትኖች እየቀረቡና አሁን ካንተ በፊት የነበረው ተወዳዳሪ ከትምህርት ኤግዛም እዚህ ፈተና ከመፈተን ጋር ተያይዞ ይቀርባሉ አሉና አንድ እንትን ይዘውና የተል ሁሉም ሰው እንግዲህ በየአካባቢው እንግዲህ በትምህርት ጉዞ ሊሆን ይችላል በኑሮ በምንም ጉዳይ ችግሮችን አይደንቲፋይ አድርጎ ያንን ሶልቭ የሚያደርግ አፕሊኬሽኖች ሶልቭ የሚያደርጉት ከሆነ ማለት ነው መተግበሪያዎችን ያበለጸጉ ለገበያ እንዲያቀርቡ የተለያዩ በተለይ አንተ ታርጌት ያረካቸው ተመርቀው ስራ አጥተው ያሉ ወጣቶችን ነው ሞር ታርጌት ያደረከውና በጣም ግሩም ሐሳብ ነው ሆነት እና ስልጣና እየሰጠ የስልጣናው ዋጋ በጣም አፎርደብል ነው ስለዚህ ከዛ በኋላ የራሳቸውን ስራ ፈጥረው እንዲሰሩ ስለዚህ የስራ እንግዲህ ያለው ይሄ ከዲፕሬሽን ጋር የተያዙ ለናነሳቸው ምን ይችላልቸው ብዙ ነገሮች አሉ አንተ በተለይ ህክምና ባለሙያ ስለሆንክ በተለይ እንተነን ስትጽፈው ማለት ነው ምንድነው ይሄ ፕላን ላይ ለታስገባው ይችላል እንዴት ነው ችግር የምትፈታው የሚለው አንተ ቀለል አርገህ ነው ያለፍከው ኖ በጣም ብዙ ችግር ነው የሚፈታው ይሄ አንተ አሰልጥነ የተለያዩ በጣም በርካታ በሽዎች ሊቆጠሩ የሚችሉ ስራ ፈጣሪዎችን እኮ ነው ለተሰጠን ያሰብከ ያለውና ቀለል ብሎ መቅረብ የለበትም በጣም ግሩም ነው በእውነትና እኔ በጣም ነው ደስ ያለኝ ይሄን ለመግለጽ ነው መጠየቅ ምፈልገው ዶክተር ሁሴንን ሰምተሻል አዎ ዶክተር ሁሴንን መጠየቅ ምፈልገው 234 አፕሊኬሽኖች ዴቨሎፕ ያደረካቸው
ምን አይነት አፕሊኬሽኖች ናቸው? ማንበቢያ ናቸው ወይስ ምንድናቸው? አንድ ሁለተኛ በምን አይነት ፕሮግራም ላይ ነው እነኚህ አፕሊኬሽኖች ዴቨሎፕ ያደረክ ያለው? ምክንያቱም የተለያዩ የኮምፒውተር ፕሮግራሞች አሉ፣ የሶፍትዌር ዴቨሎፕመንት ወይም የአፕሊኬሽን ዴቨሎፕመንት። ስለዚህ በየትኛው ላይ ነው እየሰራ ያለው? ወይስ የተወሰነ ሞጁላር ሆኑ የሚገጣጠሙ ነገሮችን ሬዲ ከሆኑ ነገሮች እነሱን ገጣጥመህ ነው የምትሰራው? ሶስተኛው እነኚህን ስራዎች ለኮምፒውተር ባለሙያዎቹ ለራሳቸው አሳይታቸው አለ? ካሳያቸው ምን አሉህ? ምን አሉህ እነኛን ስታሳያቸው? እነኚህን መልስልኝ እስኪ። እሺ፣ ያዘጋጃቸው አፖች ይዘታቸው አንዳንዶቹ አብዛኞቹ ኦዲዮ ነገር ናቸው። ኦዲዮ ሊስት አላቸው። ለምሳሌ የሆነ ትምህርት ይኖራል። እስላም ሪሊጂየስ ናቸው። የሆነ ሼህ አንድ መጽሐፍ ኪታብ አስተምሮ የጨረሰውን በሃያ ኦዲዮ አስተምሮት ከሆነ ኦዲዮ ክፍል 1 ኦዲዮ ክፍል 2 ይያለ ሙሉውን ያለምንም ኢንተርኔት ኦፍላይን የሚሰራ ማዳመጥ የሚያስችል ከሰውን ብንቀበለው ምንም ኢንተርኔት ሳይጠይቀን ማዳመጥ የሚያስችል ነው። ሌላው ደግሞ የተሻሻለ ሲመጣ ያው ከኦዲዮ ጋር መጽሐፉም ይታየ የሚተረጉመው መጽሐፍ አረበኛ መጽሐፍ ውስጥ ይኖርዋል። ያ የሚተረጉመው አካል መጽሐፉን ያነበበ እንዲተረጉም ሰውም ደግሞ ቤቱ ቁጭ ብሎ ልክ በአካባቢው የሚያስተምረው አካል እንኳን ባይኖር እንደ ኦዲዮ ቡክ አይነት ነገር ማለት ነው ኦፍላይን የሚሰራ እንደዛ አይነት ይዘት ያላቸው ናቸው። ሌሎቹም የሚነበቡ መጽሐፍቶችንም ጨኛለሁ። ሌላ ደግሞ ከትልልቅ መጽሐፍቶች ከእንግሊዝኛ መጽሐፍቶች በትረካ መልክ የቀረቡትን እንደ ዘ ማጂክ ኦፍ ቲንኪንግ ቢግ የሚል በትልቁ ማሰብ ተብሎ እሱ አሁን በትረካ መልክ የቀረበ መጽሐፍ አለ። ዘ ሳይንስ ኦፍ ጌቲንግ ሪች የሚለውም እሱም እንደዚሁ ትረካ። ስታያቸው ከዛ ስታሳያቸው ባለሙያዎቹ ምን አሉ? ለባለሙያ አላሳየሁም፣ ግን ሶሻል ሚዲያ ላይ ማቃ እንደዚህ በፎሎ እናደርጋቸው ምናምን ምርጥ ስራ ነው በርታ ነው የሚሉት ያሉ ባለሙያ ላይ ያሳዩ። ፕሌይ ስቶር ላይ ተጫኑ መስሎኝ። እኔ ራሴ የጫንኳቸው ጎል ፕሌይ ስቶር የሆነ በባለሙያዎች የሚያሳልፈው በየርከኑ የሚያረጋግጠው ነገር አለው አለ። አንድ አፕ ፕሌይ ስቶር ላይ ለመጫን ይሄን አሟላ እየተባለ ነው መጨረሻ ላይ የሚያቋርጥ። እሱ ያው የራሳቸው ክራይቴሪያ እና ፖሊሲ አላቸው። የእነሱን ፖሊሲ እስካሟላህ ድረስ ቲም መሆን አይጠበቅም፣ ወይም ደግሞ የሆነ ሰው ሰርቲፋይድ እንዲያደርግም አይጠበቅም። አሁን ላይ ከረንትሊ አዲስ ባለሙያ ያየው ማለት ነው ብዬ ነው እኮ ፕሌይ ስቶር ውስጥ ያንን ነገር ከጫንከው። ኦኬ፣ አሁን ቲም ማሰርቲፋይድ ባለሙያ በኤአይም ደግሞ አንድ ነው አልፎ ነው ፕሌይ ስቶር ውስጥ የሚጫነው አለ ብቻ አያልፍም ራሱ መጀመሪያ ጉግል ቲም ማ አፕሩቭ የሚያደርገው መጀመሪያ ሰብሚት እናደርገዋለን እኛ። ከዛ እነሱ ያዩታል። ሪጀክት የሚደረግ አይነት ነገር ካለ ወይም የሚስተካከል ነገር ካለ እዚህ ጋር ኢረር አለው ያን ሁሉ ፕሮሰስ አልፎ ነው። ስለዚህ ባለሙያ ይቶታል ማለት ነው። አይ ጉግል ቲም ስቶር ላይ ያው እንደ ገበያ ነው። ለምሳሌ ክራሽ የሚያደርጉ አፕሊኬሽኖች አሉ። ለምሳሌ እዛ ላይ ተደርገው ፕሌይ ስቶር ላይ አግኝታቸው ግን ክራሽ የሚያደርጉ በአግባቡ የማይሰሩ ማለት ነው። ስለዚህ ፕሌይ ስቶር ልክ ምንድን ነው እንደ አንድ ማርኬት ፕሌስ አድርገን እንውሰደው፣ የአፕሊኬሽን ማርኬት ፕሌስ ገበያ ላይ እንደሚገቡና እንደሚጫኑ ከዛ የፈለገ ሰው ያየዋል። አይታችሁ ከሆነ አንዳንድ አፕሊኬሽኖች ኮሜንት ይጽፋሉ፣ ይሄ አፕሊኬሽን አይረባም፣ ገና እንደሰራሁት በሁለተኛው ደቂቃ ስታክ ያደርጋል፣ እንደዚህ ያደርጋል ምናምን ብሎ ሰዎች ያው ሪቪው አንብበህ ነው ራሱ ዳውንሎድ እንድታደርግ ሬኮመንድ የሚደረገው አፕሊኬሽንን። ሶ ፕሌይ ስቶር ላይ ያለ ማለት አፕሊኬሽኑ አሪፍና የሚሰራ ነው ማለት ላይሆን ይችላል። ግን አሁን የእሱ 100,000 ጊዜ ዳውንሎድ ተደርጓል፣ ምናልባትም በቂ ሪቪዎች አሉኝ ነው እሱ የሚለው። አሁንም ማየት ይቻላል ተገብቶ ሪቪው በጣም። ከዛ ገንዘብህን እንዴት ነው የምታገኘው? አንድ አፕሊኬሽን ንገረን። ፕሮፖዛሉ ጋር ሊንክ አለ ወይም ደግሞ አሁን ያሳያችሁ አፊፍ መሐመድ አፊፍ። እስከዛ የእሱን ጥያቄ መልስለት እስኪ፣ እንዴት ነው ገቢ የምታገኘው ያለ? ገቢ የማገኘው አንደኛ እነዚህ አይነት አፖች እንዲዘጋጁ የሚፈልጉ ግለሰቦች አፕ እንደማዘጋጅ ያውቃሉ፣ ሶሻል ሚዲያ ላይም ስለማስተዋወቅ ማለት ነው። ማሰራት የምትፈልጉት አፕሊኬሽን ካለ በዚህ ቁጥር ደውሉ ብዬ ስለማስተዋወቅ ይደውላሉ። እንደዚህ አይነት 25 ኦዲዮ አለው ኦዲዮ ቡክ ሆኖ ነው እንዲሰራ የምንፈልገው፣ ፕሌይ ስቶር ላይ እንድንጫን እንፈልጋለን ይላሉ። ከዛ ዋጋ አወጣላቸዋለሁ፣ ይህን ያህል ያዋጣቸዋለሁ ምናምን ብዬ እጭንላቸዋለሁ። ከዚህ አንደኛ ያው አፕን በትዕዛዝ ካዘጋጀሁት እንደዛ ነው። ራሴ በራሴ ፓሽን ሰው ይሄን ይወደዋል ብዬ ሊያወርደው ይችላል፣ ይሄንን ሊጠቀመው ይችላል ብዬ ራሴ ካዘጋጀሁት ግን አድቨርታይዝመንት አድሞብ
ያሁን ጋር ጊዜ ለም ወደ እንትን እንግባ ሌላ ጊዜ ወደ እንትን ያለ ያንተ ቢዝነስ ሞዴልን አሳት ነው እኮ አፖች እኮ ልትሸጥ አይደለም አንተው አፕሊኬሽን አፕ ዲስፕሌይ ይጻፍ ያ እንደሚሰራ ጉግል ፕሌይ ወይም አፕ ስቶር ላይ የሚጫንበትን ፕሮቶኮል እነዚህ እነዚህን ማስተማር ነው። ደግሞ ለመጀመሪያ የምትፈልገው ገንዘብ 100,000 ብር ብቻ። በቴሌግራም ግሩፕ ቻናል ነው የምታስተምረው። ምን ያደርግልሃል 100,000 ብር? በቀላሉ ሊጀመር የሚችል ስራ ነው። ያው ቪዲዮዎቹም ተቀርጸው ኤዲት ይደረጋሉ። የው ሚሊዮን ፍጹም ፓኬጅ አለ። በቃ ቢጃ ይሰጣል። በቃ ቢጃ ራሱ ታ ነው። የቢጃ የ100,000 ብር ሽልማት እንዳለ ተወዳድሬ ነበር። ፌስቡክ ላይ ተወዳድሬ ነበር። እሺ ኮመንት ላይም ምዝገባ ጀምራችሁ ከሆነ መሰልጠን እንፈልጋለን ያሉ ሰዎችም ነበሩ። ግን በዚህ አጋጣሚ ኮመንት መስጠት ከተቻለ እዛ ጋር ውድድሩ ጋር በላይክ መጣን ሲባል ፎሎወር ያላችሁ ናችሁ በጣም ሐሳባችሁ በኋላ በግሉ ተሰጣለ ችግር የለውም። ስለዚህ ያኔ እንትን አላለም እንጂ ተወዳድሬ ነው። አፕሊኬሽኑ ግን ሳናጋ በምንድን ነው የምትሰራው? ቅድም ያልነው ፕላትፎርሙ ምንድነው የሚሰራበትን? ፕላትፎርሙ በእንዳ አፕ ድጋራ ስኬችዌር ነው። ስኬችዌር የሚባል አፕሊኬሽን አለ። ምን ስኬችዌር? ና ምን ነገር ለቢጂአይ ነው ስኬችዌር ጎግል ለማለት ነው። ስቶር ላይ አቬሌብል አይደለም። ጎግል ጋር ነው ያለው። ራሳቸው የራሳቸው ዌብሳይትም አላቸው። ስኬችዌር ነው የማይኔ ነው። አዎ የኔን ማለት ነው። እኔ ጠየቀው ሌላ ነበር። እኔ ጠየቁት ሌላ ነው። ሁሴን ብለን ሰርች ብናረግ ብዙ ይመጣሉ። ለምሳሌ ያው አፊፍ የሚለው መጣ ነው ይጻፋልኩ ዌብሳይት አሁን ዴቨሎፕ ሲደረግ ወርድፕሬስ ላይ ሳይሆን ነው ባይሽ ላይ ያለው ቁጥር ነው። ይሄ አፊፍ መሐመድ ታች ፉል ቁርአን አፕሊኬሽን 100,000 ዳውንሎድ ተደርጓል። እዚሁ ጋር ማግኘት ይቻላል። ይሄን ሲነካ ኦላፕስ ያመጣል። ሁሉም አፖች እዚህ ውስጥ አሉ። ሁሉም አሉ። በትልቁ ማሰብ እነዚህ አንተ የሰራቸው ናቸው? እዚህ እኔ የሰራቸው ናቸው። ኦኬ። ሰዎች ይሄንን አይነት አፕሊኬሽን መስራት እንዲችሉ በቤታቸው ማስተማር ነው ተፈልጓል። አሃ ኦኬ። ከዚያም ገቢ እንዲያገኙበት ማለት ብራቮ። ገቢ የሚያገኙት እንደነሱ እነሱ ያው ልክ ይሄን ኢንተርኔት ነው ማለት ነው። ስንት ነው ታስተካክለው? አንድ አፕሊኬሽን ለማስተማር እንደሰን በመማር ብፈልግ ነው 2500 ብር። ድራግን ድሮፕ ነው አይደለ? አህ እንትን የለውም ጽሁፍ የለውም። ኮድም መስራት ይቻላል እዛው ላይ። አይ ለቀላል ሰው አሁን ቀላል ነው። ድራግ ድሮፕ አለው። ከተላልፈ ጎበኝ ይሁን እውቀትህ ለገንዘብ ልትጠቀምበት የምትችል በቀጥታ ሆኖ ሌሎችን አስተምሬ ጭራሽ እነሱ እንዲጠቀሙበት አድርጋለሁ የሚለው ሐሳብ ራሱ ይሄ ትልቅ ቸሪ ሆነ ነገር ለብዙ በነታታ የሚገባው ነገር ነው። ሐሳቡን አላገነን በቀላሉ በቴሌግራም ግሩፕ ማድረግ ይቻላል። 50 ሰው ማሰልጠን ይቻላል። ባል በቪዲዮ ተቀርጾ ነው ካሪኩለም ነው ሬዲ አውቀዋል። እነዚህ ሁሉ ነገሮች እና ቢሳካልህ መኛለሁ። ያው ነገሩ የተጣበበ ነው። ብዙ ጊዜ እነዚህ መድረኮች ብዙ ጥሩ ጥሩ ሐሳቦች ስለሚመጡ ነው። እኔ በበኩሌ ላንተ ከሰባ በታች ለመስጠት ከብዶኛል። ግን እየከበደኝ ትንሽ ተቀንስብሃል። ምክንያቱም ያልተቋጩ ነገሮች አሉት ውስጡ እና 69 ዶክተር ሁሴን ምን ችግር ይፈታል ብለህ ነው የምታስበው? ያው የብዙሃኑን የስራ ፍለጋ አለ፣ ስራ አጦት አለ። በተለያየ ፊልድ ተምሮ የተቀመጠ ብዙ የምናውቃቸው ሰዎች አሉ። ይህንን ስኪል ከተማሩ እኔ አሁን ከኢንካም ፖይንት ኦፍ ቪው ካየሁትኝ ስራውን መተው ደረጃ ላይ ደርሻለሁ። ምክንያቱም ይሄኛው በጣም ከዛኛው አልፎ ስለሚሄድ ማለት ነው። ስለዚህ እነዛም ሰዎች እንደዛ አይነት ደረጃ የሚደርሱ ከሆነ ከስራ አጥነት ያው ያወጣቸዋል ብዬ ምናለው ስኪሉን ዴቨሎፕ ካረጉ። እኔ 60 ነጥብ ሰጥቻለሁ። እኔ 75 ሰጥቻለሁ። ህክምና እውቀት ዝብ ቤትም ሲባከኔ ማየት አልፈልግም። ለማንኛውም 75 እኔ የሆነ እንትን ላይ ነው ያለሁትኝና ሃውክሰን ፖዚሽን ላይ ነው ያለሁት። እንትኑ በመስጠት ትንሽ ከብዶኛል። እኔ ትንሽ ከብዶኛል። 90 ልሰጠው
እንደው በቃ ወነቱ ለማናገር ትንሽ ስለሆነ ስራውን ያሰብኩበት መንገድ ገንዘብ የሚጠይቅ አይደለም ስለዚህ ይገርም ነው ገንዘብ የሚጠይቅ አንተ በቃ የእንትን ብቻ የቢዝነስ ጉዳዩ ብቻ ሳይሆን በቃ በተለይ ተመረቀው ስራ ያጡ እንትኖችን እኔ አሁን በዚህኛው ዙር በቃ ወልኑስ ለመምረጥ ሁሉ እስከቸገር ድረስ ጎበዝ ጎበዝ ልጆች ናቸው ያሉት እና በቃ እኔ አምሮዬ እሻላለም እና 80 ነው ምሰለኝ። ዶክተር ሁሴን እንዴት ነበር? ጥሩ ነበር አባቴ። የዳኞችን አስተያየት እንዴት አገኘነው? በጣም ደስ የሚል አስተያየት ነው። ከምን አስተያየት ነው ደስ ነው? የሐኪምነትህና አፕሊኬሽን ደግሞ ስራ ማሰልጠንን የቱን ይምረጥ በሚለው ዙሪያ አጫቃጫቃቸው። ያንተ ግን የወደፊት ፕላን ምን እንደሆነ እስኪ ለተመልካቾች ንገራቸው። ያው ጎን ለጎን ለማስኬድ እንሞክራለን። ያው ካልተሳካ አፕሊኬሽን መስራት ነው። ሀውለት ደግሞ ዶክተር ሀውለት እንዳለች ደግሞ የሜዲካል እውቀትን በአፕሊኬሽኑ ይዘው መምጣት ትችላለህ የሚል ሐሳብ ሰጥታለች። ለማንኛውም ይሄንን ውድድር የሚያልፈው አንድ ተወዳዳሪ ብቻ ነው ከሶስቱ ተወዳዳሪዎቻችን። እሱን የምትሆን ይመስላል? ማርፊቴቱን ደግሞ አብረን የምንመለከተው ነው የሚሆነው። መልካም እድል ይሁንልህ። አመሰግናለሁ። ጤና ይስጥልኝ መምህር ፍቃዱ። ጤና ይስጥልኝ። እንኳን ደህና መጡ። እንኳን ደህና ቆያችሁ። ምን ይዘው ልመጡ? ለሀገራችን የደም ስር የሆነውን ነዳጅ ማምረት ነው። ዋው! ነዳጅ ማምረት? ነዳጅ ካገለገለ ጎማና ከለመዳሪያ ማምረት ነው። በጣም የሚገርም ነው። ዳኞችን የሚያስገርሙ ይመስለኛል። ውጤቱን አብረን የምንመለከተው ነው የሚሆነው። አሁን ምን እየተሰማዎት ነው? ልበ ሙሉነት ወይስ ፍርሃት? ምንም፣ በጣም ደስተኛ ነኝ። ምክንያቱም እኔ አንደኛ በመምህርነት ለ38 ዓመት ያገለገልኩ ስለሆነ፣ ስለዚህ የማስረዳቱም ችግር የለም። ማስረዳት ችግር ምንም ኖ ፕሮብሌም። በጣም አሪፍ። እኔ ግን አንድ ጥያቄ ልጠይቀው። እንደ እድሜው ስንት ነው? እድሜ 65 ዓመት ነው። 65 ዓመት። ስለዚህ የስራ ፈጠራ እድሜ አይገድበውም። አይገድበውም ማለት ነው። በጣም አሪፍ። መልካም እድል ይሁንልዎ። ከውድድር በኋላ እንገናኝ። አመሰግናለሁ። በቅድሚያ የተከበራችሁ ዳኞቻችን እንደምን ዋላችሁ? እኔ መምህር ፍቃዱ በለጠ ባላለሁ። እድሜዬ 65 ዓመት ነው። ለ38 ዓመት ያህል በፊዚክስ እና በማቴማቲክስ መምህርነት አገልግያለሁ። የፈጠራ ውጤት ይዤ የመጣሁት ለሀገራችን የደም ስር የሚባለውን ነዳጅ በቀላሉ ከጎማና ከለመዳሪያ ማምረት እንደሚቻል ፈጥሬ ያው ላሙናውንም ይዣለሁ። ሲበራም እንዴት እንደሆነ አሳያለሁ። ይሄን ነው የመጣው እና ይሄ ፈጠራ ይሄኛውን ለማሳያ ያህል ያው ከውጭ የሚገባው ናፍጣ ነው፣ ጥቁር ናፍጣ ነው። ይሄኛው ግን እኔ ያመረትኩት ነዳጅ ነው እና እንግዲህ ሁለቱን ቴስት ስናደርገው ምን ያህል ልዩነት እንዳለ ዲፈረንሱን ማየት በኋላ ይኖርብናል። ማመርተው ያው ይሄ እንደምታውቁት ጭቅጫቄ የሆነ ከነመዳሪያ ምናምን ነው። ይሄ በየቦታው ሲወድቅ አካባቢን ስነመዳር እንደሚያበላሽ ይታወቃል፣ ምክንያቱም ስለማይበሰብስ። ያው ለፈጠራ መነሻ የሆነኝ ያው እዚህ ጋር በፎቶግራፍ የተደገፈ እንትን አለ። ምንድን ነው እኛ ስንማር በኩራዝ ነው የተማርነው። ስለዚህ ከቆሻሻ ጋር ይሄ ጎማ ሲነድ ሳየው ያ በቀጥታ
لك يميوت أوجه سنان نوربال كذا بغاز سلوهنا يميسارو يزدان مسلو سلطايين إهنا قرم منا مرال ببية غاز وسجة إهنا غاز انجات ومنكر ولو تونان داي كمبير سارغو تمثال ساي سلوهنا سلزي قوم موغوث نداج عالنا سو انديس ورفة ساشك ايرال بميلون ياو سفي مرمر كادر روكو بغالا بفراكشنال ديستليشن سيستم تتاكمي نداج للموتات يالو زيغا يمتاوت او تنش زكا لبنينجي نداج سواطان مياسايو من نشاهد غني هذا اللهم ياو زيغا ببردستنا يسرعوت زيغا غني او متاوت اللي ماشين هونو ايه ماشين هون بفرال تكنيك النامويا موكن ناغينتو باهونو غزي يه فرال يه مهندسنا عقم قنباتا يه لقات ماهكل ميبالا اللي ذا ماشينو متو ذا تقامتوال بعد ديس ملك ايه ميسرابت منغن نو مچاشت ياو بطرس لين يالا نو مالتنو نا ايه يمثلال اني هون ይሄ ነዳጅ እንግዲህ ያው ተፈላጊነቱ ይታወቃል አሁን በዚህ ውድድር አሸንፈኔ ሽልማቱን ባገኝና ከልማት ባንክ ልማት ባንክም ኦን ፕሮሰስ ላይ ነው ነበርኩ በአጋጣሚ ሆኖ የመሬት አቅርቦትና የመሳሰሉ ነገሮች ናቸው እነሱን እየጠየቅኩ ነው እና ያ ብር ቢፈቀድልኝ ቢያንስ እኔ አሁን እርግጥ አገር ውስጥ ማሽኑ ሞዲፋይድ ለማድረግ እስከ 12 ሚሊዮን 663 ሺህ አካባቢ ነው እኔ ያው ፕሮፖዛል ያወጣሁለት እርግጥ በቂ አይደለም ይሁንና በትንሹ በዚህ ተነስተው ምክንያቱም ልማት ባንኩ ያን ያል እድሉ ላይ ሰጠኝ ይችላል ከሚል አቋያ ነው ቢመረት ቢያንስ በቀን 50 ሊትር ነዳጅ ማምረት እንደምችል በማሰብ ነው ያው በሰራሁት ካልኩሌሽን ይሄ 50 ሊትር ነዳጅ 1 ሊትር ነዳጅ በ80 ብር ሂሳብ ቢሸጥ ምክንያቱም ነዳጅ እየጨመረ ያደገ ያደገ ስለሚሄድ ምናልባት ይሄ ፕሮጀክቱ ተሰርቶ ዛስ ከመደርስ ድረስ ነዳጅ ከዛም በላይ ሊያልፍ ስለሚችልና ፕላዙ አደግሞ የነዳጁ ፓወር ከዚህኛው ከውጭ ከሚገባው ነዳጅ በላይ ስለሆነ ያው በዋጋ ላይ ምንም የሚያከራክር ነገር የለም ተፈላጊነቱም ተረጋግጧል ቢያንስ እስካሁን ድረስ 15 ሊትር 15000 ሊትር ነዳጅ አቅርብልን ተብዬ ተጠይቄ ነበር ነገር ግን ያው ማሽኑ ይሄን ሊያመርት ሊስራቻል ይሄን ያላቀም ያው እንትን አላልኩም እና ይሄንን ነዳጅ እንግዲህ ያው በሚክሶች ሁሉ ሞክረን አይተናል በጣም ውጤታማ ነው ተመርምሮም ያው እንግዲህ ከዚህኛው ነዳጅ በላይ እንደሆነም ተነግሯል እና በአጠቃላይ ይሄ ስራ ላይ ቢውል ቢያንስ ከ5 ሰው እስከ 40 ሰው የሚሆን የስራ ዕድል ይፈጥር ይችላል ይሄንን ይመስላል እንግዲህ ባጭሩ ይሄንን እንግዲህ ያው ከተፈቀደልኝ እነዚህን ያው በመረኮስ ምን ያህል የመደዳቅም እንዳላቸው ለማሳየት በመወክር ደስ ይለኛል ይሄ እንግዲህ ያው ከውጭ የሚገባው ነዳጅ ነው የግዜ ቆይታቸው እኩል ነው አሁን ይሄ በጣም ከውጭ የገባው የመሞት እድል አለው ማለት የቆየ ሲሄድ ተሎ እንትን ያለ ማለት ነው አው በቃ እንትን ማለት ባህሪ አለው ስለዚህ አሁን እኔ ያመረጥኩት ግን ይሄም አሁን ካመት በላይ ነው ሆነው እንደውም ከዚህ በፊት ነው ተመረጠ እሺ አቤት እሺ ተመረጥኩ እሺ እሺ ከነከሩት በኋላ በሃይላንድ ያዙትን ዘግተው አስቀምጠው ነው መልኩስ ያለበት እሺ ይሄኛው ነው የመጀመሪያው ነው አው ከነከሩ አይ አይደለም አይደለም አሁን አሁን ዛደጋ ነው ማለት የሴፍቲ ነገር ነው እሺ እሺ ሊለኩሱ ነው አይደለ ከሰክ ከተነቆሉ በኋላ የተነቆሉትን ነገር ያውጡ ከዛ በኋላ ያኛውን ይዝጉና ነው የሚለኩሱት ላይተሩ እሺ አመሰግናለሁ እሺ ቪቶ ላይ አደጋ እንዳይከሰት እሺ ቡካለች ይሄ ነው እንግዲህ እኔ ያመረኩት ነገር ይሄ አላርም ይኖር ይሆናል ቶሎ አጭሱና ይሁን ቶሎ አጥቁ አዎ እንጂ ምን የሚያክል ነገር አላርም ሳይኖር አይሰራም ፈጠራውን እንዴት ይደረጃ ደረሰ ለሚለው እዚህ ጋር እነዚህ ፎቶግራፎች አሉ ካስፈለገም በደም እንትን ማየር ከሆነ ያው ማግኒፋየርም አምጥቻለሁ እንግዲህ መልካም ፈቃዳችሁ ከሆነ ማየት ስላላችሁ ከየት ተነሳ የት ደረሰ የሚለው
የድሜያችን መጋረጃ እየተዘጋ ነው እያለን የምናስብን ሰዎች የሚያበረታታ ነገር ነው። እንደገና እንደ አዲስ እኮ ነው አይደል እያሰቡ ያሉት አዲስ ነገር። አሁን ይህን ገንዘብ ያገኙበት አቤት በእድሜ ስለምንቀራረብ አንተ ማለት ይችላሉ። ያው ደግሞ አንተ ልልህ ነው በእድሜ የምንቀራረብ ነን ብዬ ነው። በእኔ እድሜ ያለን ሰዎች እንደኔና እንዳንተ በቃ አሁን ጥረታችን የምንበላበት የሰራንበትን የምናስተምርበት ሰዓት ነው እንጂ አዲስ ስራ እንጀምራለን ብለን ወደኋላ ትኑ ላይ እንትሆን ካሜራ ውጭ እንዳይመስል። ይሄ ራሱ በጣም አሁን አንተ የ50 60 ሚሊዮን ብር ፕሮጀክት ቀርጸህ ይህን ነገር እሰራዋለሁ ብለህ ነው የምታምነው ከቤተሰብ። ይሄ በጣም የሚበረታታ ነገር ነው። ለብዙ ሰው ኢንከሬጅ የሚያደርግ ነገር ነው። ሳይንሱን ቀስ ብሎ ባልደረቦቼ ከተነጋገሩ በኋላ ጣል ባደርግበት ይሻላል። እሺ፣ እኔ ይሰማል አይደለ? በጣም ከቤተሰብ ጋር ነው አንድ ላይ ከጓደኞች ጋር የሚለው ማለት ነው እዚህ ላይ የተለጠፈው ነው። እና ቆንጆ ነገር ነው። እና ስለ ፍራክሽናል ዲስቲሌሽን ነው የነገሩን። በፍራክሽናል ዲስቲሌሽን ነው ፓይሮሊሲስ ነው እኔው አይደለ? ፍራክሽናል ዲስቲሌሽን ደግሞ ሶስት አይነት ነገሮች አሉ። እነዚህ ሊነሮች የረበር ሊነር፣ አንደኛው ሚክስ ኦፍ ሲንቴቲክ ፓይሮሊክ ኦይሎች አሉ አንድ ላይ ማለት ነው። ሁለተኛው ደግሞ ሚቴን ኢታይል ፕሮፓይሊን ጋዞች አሉ፣ ሴንት ጋዝ የምንላቸው አሉ። ሶስተኛው ደግሞ ካርበን ብላክ፣ ይሄ ብላክ ቻር አሁን ልክ ስንለኩሰው የወጣው ቻር ማለት ነው። አይ ቲንክ ፓይሮሊሲስ ብቻ አይደለም የሚያስፈልገው ይመስለኛል ለጥቅም። ምክንያቱም አንዱ ካርበን ብላክ ነው ለብዙ ነዳጆችን ጥቅም ማክሲማይዝ የሚያደርገው። ሬክቲፋየር ኮለም ያስፈልጋል ይመስለኛል። ክላሪፋየር እና እንትን ያስፈልገታል ይመስለኛል። ነገር ግን በሀሳብ ደረጃ ያመጡት ነገር ቆንጆ ነው። ምክንያቱም ጎማ ሲገዛ 100,000 ብር ገብቷል ትልልቅ ጎማ አይደለ? ሲጣል ደግሞ በ500 ብር ነው የሚገኘው። በጣም የሚገርማቸው የተበላ ጎማ ማለት ነው። ስለዚህ እነዚህን ወደ እንደዚህ አይነት ነገር ግብዓት መለወጥ ጥሩ ነው። ግን ቴክኒካሊ ልሎት የምፈልገው ምንድን ነው? ሬክቲፋየር ኮለም ያስፈልጎታል፣ ክላሪፋየር ያስፈልጎታል። ሚያ የሚባል ኬሚካል አለ፣ እሱም አንዱ እንትን ነው። ከዛ ላይ ቻሩና እንትኑን ማውጣት። ካርበን ብላኩም ይሸጣል በነገራችን ላይ ለተለያየ ነገር። ስለዚህ በርቱ፣ በጣም ቆንጆ ነው። ፊዚክስ እና ማት ስራውን ሰርቷል። አመሰግናለሁ። አሁን እዚህ ላይ አንደርስታንድ መደረግ ያለበት ሁለት ፈጠራ ነው ያለው። እንዴት ቢባል አንደኛው ከጎማና ከለመዳሪያ ነዳጅ መገኘት መቻሉን ተመራምሮ መድረስ ነው። ሁለተኛው ደግሞ ያንን ነዳጅ ለማምረት የሚሰራውን ማሽን መስራት ደግሞ ራሱ ሌላው ፈጠራ ነው ማለት ነው። እና ከዚህ ግንዛቤ እንዲወሰድና የመጀመሪያው ነገር እኔ የምለው ያው በዚህ እድሜ ማለት ነው፣ እድሜው 65 ዓመት መሆኑን ነግረውናል። በዚህ የእድሜ ደረጃ ላይ ሆኖ አዲስ ስራን ለመፍጠር አንድ ችግርን ለመፍታት አለመው መነሳቶት በጣም ደስ የሚል ነገር ነው። በዚህ ላይ ደግሞ ያሳተፉት ቤተሰቦችዎን ነው። ስለዚህ ኢቭን የነበሩበት ደግሞ ከነበሩበት አዲስ መስመር ነው። ለምን መምህር ነው የነበሩት። ከመምህርነት እንደገና ወደ ቴክኒካል ነገር መምጣት ትልቅ ነገር ነው። ለብዙዎች ምሳሌ ሆኖ የሚጠቀስ ነው። በውጪ የሚጠቀሱ ኮሎኔል ሳንደርስ የሚባሉ ሰው አሉ፣ የኬንታኪ ፍራይድ ቺክን ወይም ደግሞ ኬኤፍሲ የሚባለው መስራች ማለት ነው። ስለዚህ እርሶም ወደፊት እንግዲህ በዛ አይነት በምሳሌ ተጠቃሽ ሊሆኑ ይችላሉ ብዬ አስባለሁ። ጥሩ ምሳሌ ኖት ብዬ ነው የመጀመሪያውን ማንሳት እንፈልገው። ሌላኛው እንግዲህ ያው ከዚህ ቀደም በስልጠናም ላይ እንደተነጋገር ነው የካሎሪፊክ ቫሊዩ አሁን ዋጋ ምንም የምናወዳድርበት ጊዜ አለን፣ ዙር አለን። ዛሬ እሱን አናይም፣ እሱን የምናይበት ጊዜ አለ። ስናይ ምን ያህል ጥሬ እቃ ገብቶ ምን ያህል ጎማ ወይም ከምንዳሪ ወይም ኢነር ቲዩብ ገብቶ ከዛ በዚህ አሁን በሚያሳዩን ፕሮሰስ መልክ ሄዶ ምን አይነት ነዳጅ ይፈጥራል፣ ያ ነዳጅ ከሚሸጠው ገበያ ላይ ከሚሸጠው ጋር ሲነጻጸር ካሎሪፊክ ቫሊዩ ወይም ደግሞ የሚሰጠው የኢነርጂ መጠን ምን ያክል ነው የሚለውን ያው ለማስለካት ይሞክሩ ብለናል። ይሄንን በተለያየ ቦታ እንዲሞክሩ አሳስባለሁ። ዛሬ የምንዳኞት ቴክኒካሊ እንትኑን አይደለም። ዛሬ የምንዳኞት አንደኛ ይሄ የቀረበው ነገር አዲስ ነው ወይ፣ ሁለተኛ ችግር የሚፈታው ችግር አለ ወይ፣ ከዛ ደግሞ ሶስተኛው ደግሞ ሊተገበር ይችላል ወይ የሚል ነው። ሌላኛው የሰነድ ጥራቶትን ነው የምናየው። ሊተገበር መቻሉ ያው ሰርተውታል። ስለዚህ መተግበሩ ላይ የሚያጠራጥር ነገር የለውም ማለት ነው። ችግር መፍታትን በተመለከተ ያው ነዳጅ ላይ ያለው ችግር አለ። አንድ ጥያቄ የምጠይቁት እርስዎ ያመነጩት አሁን ይሄ ያመረቱት ነዳጅ
ለምን አገልግሎት የሚል ነው ለምን ነዳጅ ባይነቱ ይለያያል ዝም ብለን በቀላሉ ለማሳየት ያክል ቤንዚን አለ ናፍጣ አለ የአውሮፕላን ነዳጅ ምን ልዋለ የቤት ቡታጋዝ አለ የፈርነስ የቦይለር ሄቪ ኦይል አለ ስለዚህ የትኛው ጋ ነው የርሶ የርሶ ነዳጅ አሁን ክላሲፋይድ የሚሆነው ካታጎሪ ለምን አገልግሎት ይውላል ለተባለው ጥያቄ አሁን ነዳጁ በጣም ኦቨር ስለሆነ መኪና ላይ ይሄ እንዳለ መሆን አይችልም እንደገና ሪሳይክሊንግ ይጠየቃል ይሄ ደግሞ እንደገና ድጋሚ ወደ መኪና ለመቀየር አሁን ባለው ስታንዳርድ ግን የተፈለገው ለፈርነስ ነው ለፈርነስ እና እነዚህ በቃ ዲዝል ሞተሮች ለሆኑ ነገሮች ሁሉ ፈርነስ ላይ ተመክሯል አዎ በደም ምክንያቱም ፈርነስ ላይ በርነር አለ ለበርነሩ ተስማሚ ነው አዎ ተስማሚ እንደውም እናም እነሱ የሚጠቀሙት አሁን የተቃጠለ ዘይትና ሞላሰስ ምናምን ነው የሚጠቀሙ እሱ ደግሞ በጣም ጭስ ይበዛዋል ጉልበት ደግሞ የለው እሺ እንደዚህ እናደርግ ኦኬ አሁን ለዚህ ደረጃ ዞሮ ዞሮ ቀድም እንዳልኩት ምን መዝነው አንድ አራት ነገሮችን ነው ቴክኒካል ያለውን ነገር በቀጣይ ዙሮች ላይ አልፈው ከተገኙ ማለት ነው ካለፉ በዛ ዙር ላይ በቂ ማብራሪያ እንዲሰጡን በደንብ እንጠይቆታለን እሺ መምህር ፈቃዱ እዚህ እንግዲህ 38 አመት ፊዚክስ እና ማቴማቲክስ በማስተማር ቆይተዋልና እኔ እንግዲህ ባያስተምሩኝ ማለት ነው እንደ መምህር እንግዲህ እኛ سنማር በነበረ ጊዜ ተነስ መልስ እንኳን ሰጥ ተነስተን ነው ቁጭ ብለን ራሱ መልስ አንሰጥምና ላመሰክኖ ተወዳለው በዚህ ምክንያት እንደ መምህር ለሰጡን አገልግሎት እንደ ሀገር ምስጋና አቀርባለሁ ከዛ ባለፈ ጎማ እንግዲህ ባለኝ በጣም ውስ ነው ቀጥ ጎማ እስከ መጨረሻው ድረስ ለተለያዩ አገልግሎቶች የሚውል ነው አሁን ቢጃይ እንዳነሳው በመቶ ሺህም ተገስቶ ይሁን በስንትም ተገስቶ አልቆም ከዛ በኋላ እስከ ልብስ ምድረስ ሳፋ ሁሉ እስከ አርገን እስከምናጥብበት አሁን ደግሞ እንግዲህ እንደምናቀው ተቆራርጦ አስፋልት እንትኖች አፋር አካባቢ አሁን ይሄ ምንድነው ጎር አይደለ ጎማዎች እንደዚህ ሪትሬድም የሚያርጉ አሉ እንደገና ሪትሬድ ተደርጎ ጫማ ይሄ እስከሚጨርሻውና ይሄ እርሶ ነዳጅ አመርትበታለሁ ያሉት ጎማ በብዛት ማግኘት ስለምቻሉ በጣም ተጠራጠርኩኝ ማለት ለብዙ አገልግሎት እንደመዋሉ መጠን በየቦታው እንደ ልብ የሚገኝ ሆኖ በትንሽ ስኬል ለማምረት ይቻል ይሆናል ግን በጣም በላርጅ ስኬል ለማምረት ያን ያህል ጎማዎች ይኖራሉ የሚል ስጋት አለኝ አንድ የማምረት ሂደቱ ላይ ራሱ አሁን የጭሱ ምናምን ነገር ከማቃጠሉ ከምናምን ጋር ተያይዞ አየር ላይ ከብክለት ጋር ተያይዞ ያለው እንትን ስጋት አለኝ ምናልባት ይሄ ወደሚቀጥለው ዙር ካለፉ እነዚህ ነገሮች ይመለሱልናል ብዬ ተስፋ አደርጋለሁ እነዚህ ስጋቶች አሉ ባልደረቦቼ የሰጡትን ሐሳብ እንዳለ ሆኖ እኔም እርሶን በጣም አፕሪሼት ማድረግ ፈልጋለሁ በዚህ እድሜዎት ቀደም ጌቱ ሲያነሳ ነበር የኮሎኔል ኬኤፍሲ መስራች በተመለከተ እንግዲህ ወደዚህ እድሜ ላይ ስኬታማ መሆን እንደሚቻል አሁን በቴሌቪዥን ለሚከታተሉ ወጣቶችም ማሳያ ነው የሚሆነው ያው በአፍሪካም እናውቀው ተመሳሳይ ታሪክ አለ የአፓርታይድ ነጻ አውጪ ታጋይ የነበሩት ኔልሰን ማንዴላ productive የሆነውን እድሜያቸውን በአብዛኛውን በሰርቬ ታሳልፈው በስተመጨረሻ ግን ፕሬዝዳንት በሚሆኑበት ጊዜ በርሶ እድሜና አካባቢ ላይ ነው ኖሩትና ይሄ በጣም ትልቅ ማሳያ እና ይቻላል የሚለውን ስሜት በሁላችንም ውስጥ ፈጥረውልናል ትልቅ ነገር ነው በርቱ አቶ ፍቃዱ 65 ሰጥቶታል ከ80 በዚህ ውድድር እንግዲህ የሚያልፈው አንድ ሰው ይሁን እንጂ ውድድሩ ሁሉም ሰው አሸናፊ ነው። ሐሳቡን መጥቶ ለተመልካችና ለአጋሮች ማቅረብ መቻል በጣም ብዙ ሚሊዮን ተመልካቾች ያሉት ቴሌቪዥን ስለሆነ እርሶን የሚመለከቱ ብዙ ተመልካቾች እርሶን ለማገዝ በሁሉም ነገር ለመደገፍ ፈቃደኛ ይሆናሉ ብዬ አስባለሁ። በዚህ ውድድር እንዲያሸንፍ እንዲቀናውት መኛለሁኝ እኔም ደስተኛ መሆኔን መግለጽ ፈልጋለሁ። thank you 72 ሰጥቶታል መምህር ፈቃዱ ብዙ ያልገቡኝ ነገሮች አሉ ቢያንስ ግን ይሄ ጎማ ላይ የትራክና ከነመዳሪ ትራክና የትንሽ መኪና አነስተኛ መኪና የካሚዮኖችና የውስጡ ቱ እነሱ ነገሮች ማሽኑን ስላላየሁት እዚ ዶክመንት ውስጥም ስለሌለ
بسولاي يتلاقي يلاين مياس فلقوي مسلينيال سولاي بسرته بمي كتلوك زي بتمتع رسلينيال لقزيو لسات أهمتش لوني هالماركس لسام السلام أنا قدي يو كتلو اندي اندي ما توفلقالو خماني أنا تلقون كبر ساتان يا لش نيم بتاع ما مسكنا حاله. بتاع ما عارف يسال أساس من تعمت experience نوم قدي بحسابنا بفيزيكس نمهرنات. بزوج زي سو تيوري نوم يتوقع. هون تيوريون رسو موكره وبتكبر انقدي نداجس كمامرت درسوا. جيك بتاع ما درجن النام مسكنا. بتاع ما مسكنا. يسرط نداج هينو مالت. بتاع ما ترو انقدي أنا مكلب بي بزي دمي سايقد دموت بزي دميوت بس أساس بس لسا أمس تعمته. نداج لما وطأت إني هل ترى هذا الجو تمر أمره وعمبوا يميو كتنوكات بتكبر موكرو إني سلا درجو جيك بتعم عدنك وتعلو أكبروتين مجلد سفل قالو للي لطشم دزجو ما استمر يمون سلمي كل مالتنا وتأتون دجمو كويتان يمن سامونو ميونا وتأتون منن بيهون يكتل على درب على مسك يكتل على درب يكتل على مياه أوردي on process لين يعني كسلازي ما جرشوا من جديد مكنا عطوم رازو يتحي على مات بانكم لنداجو مونا ليلا بتران على ليم يا كابين بقى مالتهم جلوبال وارمين قلنا مكلاكل يميادن جسن ودفع ساشن نتيا ميكاير ماشين مسرتشي بدام ممكن ناقن شالو نياون زيجا أو أورون دوم سولو دو أورو تسلوان نقدر جن أو بدام ترو سلازي ما بدام مديليون اللوتس ولت ممهران اننا عند دغمو يا حكمنا بالميان حاكمن ياكاتتهو يا زاريو يا نغادراس يا سرا فترا وددر اينن يمسل نبره تملكاچوچاچن امستوم دانيوچ يقربلاچون يا سرا فترا حساب مزنو وطيت درسونال بوطيتو مسرت مان اندنيا مان هولتنيا نا مان سوستنيا اندوطا ننناغرالن ايهي گن يا دانيوچن وطيت بچا نو يميگلصو ك80 نو نطب يسطواچو እናንተ የተወደዳችሁ ተመልካቾቻችን ደግሞ ከ20 ነጥብ በመስጠት የዳኞችን ውጤት መቀልበስ አለያም ደግሞ በዛው ማስቀጠል ትችላላችሁ። በቀጣይ የዛሬ ተወዳዳሪዎችን ወደ መድረክ ጋብዛለሁ። ዛሬ እንግዲህ ሁለት መምህራንና አንድ የህክምና ባለሙያን ይዘን ነበር የመጣነው። መምህር አንዋር ዶክተር ሁሴን መምህር ፍቃዱ ባካቹ ወደ መድረክ እንድትመጡልኝ ጋብዛችኋለሁ። እጅግ ከፍተኛ ትንቅንቅ የታየበት ነበር ውድድራችሁ። ምናልባት አንደኛ ቢወጣም ሁለተኛ ቢወጣም አንድ ሰው ስራ ፈጣሪ ከሆነ በራሱ ስራውን ያስቀጥለዋል። ምክንያቱም ያስጀመረው የውስጥ ፍላጎቱ ስለነበረ ማለት ነው። ለማንኛውም ተወዳዳሪዎቻችን ዳኞች በስራችሁ አዲስነት ችግር ፈቺነት ተግባራዊነት እንዲሁም ደግሞ ይዛችሁ የመጣችሁትን እቅድ በማጤን ውጤት ሰጥቷቸዋል። የሰጧችሁ ውጤት ግን የዳኞቹ ነጥብ ብቻ ነው። እናንተ ከዛሬ ጀምሮ ሳምንቱን በሙሉ ከተመልካቾች በሚመጣላችሁ ድምጽ ምክንያት ውጤታችሁ ሊቀየር ይችላል ማለት ነው። ስለዚህ ተመልካቾቻችን 800 ላይ የመረጣችሁትን ተወዳዳሪ ኮድ በማስገባት ካውን ሰዓት ጀምሮ ሳምንቱን በሙሉ ድምጽ እንድትሰጧቸው ኮዲሁ እጋብዝና ውጤታቸውን እናገራለሁ። በቅድሚያ ሶስተኛ የወጣው ነው የምናገረው። በዛሬው የነጋ ድራስ
የሥራ ፈጠራ ውድድር ውድድሩን በሶስተኛነት ያጠናቀቀው በዳኞች ነጥብ የሚለውን አሁንም ያዙልኝ ያጠናቀቀው ተወዳዳሪ መምህር ፍቃዱ በለጠናቸው 69 ከ80 አምጥቷል እጅግ በጣም አድርገን እናመሰግናለን አስቀድሜ እንደተናገርኩት ድንቅ የሆነ ሐሳብ ነው ይዘው የመጡት ሐሳቡ አንደኛ አልተባለም እንጂ በዳኞች ነጥብ ነገር ግን የህዝብ ድምጽ ተጨምሮ መልሶ አንደኛም ሊመጣ ይችላል ስለዚህ ሳምንቱን ጠብቀን ነው ማን አሸናፊ እንደሆነ የምንናገረው ማለት ነው አሸናፊ እንኳን ባይሆኑ በዚህ በነጋድራስ ውድድር ይሄንን የተወደደ በቲዮሪ የሚታወቀው ቀጥቶን በተግባር የፈተኑበትን ስራዎችን ፈጠራዎችን በጎን እንደሚቀጥሉት እርግጠኛ ነኝ ይሄንንም አድርገው በሌላ አይነት ሁኔታ እንደምናገኙት እንጠብቃለን ሁለተኛ የወጣውን ከመናገር አንደኛ የወጣውን ብናገር ነው የሚቀለኝ ዶክተር ሁሴን ዑመር 71 በማምጣት ሁለተኛ ደረጃ ላይ ነው የሚገኘው ስለዚህ አሸናፊያችን መምህር አንዋር ነው የሚሆነው ማለት ነው መምህር አንዋር አወል እንግዲህ የትምህርትን ችግር ይቀርፋል ብሎ ያሰበውን የፈተና አፕሊኬሽን መተግበሪያ ነበር ይዞ የመጣው በዚህም እንግዲህ በዳኞቹ ውጤት መሰረት 72 ነጥብ ከ80 በማምጣት በአንድ ነጥብ ልዩነት ብቻ ከ እንግዲህ ሐኪሙን በልጦ በዳኞቹ ውጤት መሰረት አንደኛ ደረጃን ይዟል ነገር ግን አስቀድመን እንደተናገርነው እናንተ የተወደዳችሁ የነጋድራስ ተመልካቾች ይህንን ውጤት ማስቀጠልም መቀልበስም ትችላላችሁ 800 ላይ የተወዳዳሪዎችን መለያ ኮድ በማስገባት የመረጣችሁትን የሥራ ፈጠራ ሐሳብ መደገፍ የዳኝነቱ አካል መሆን ትችላላችሁ እንግዲህ በአጠቃላይ በመጀመሪያ ዙር ውድድራችን 30 ተወዳዳሪዎች ነው የሚኖሩን ከ30 ተወዳዳሪዎች ውስጥ 10ሩ ብቻ ወደ ቀጣዩ ሁለተኛ ዙር ያልፋሉ ከ10ሩ ውስጥ ደግሞ 5ቱ ለፍጻሜው ግብግብ ይደርሳሉ ከ5ቶቹ ውስጥ አንደኛ ሆኖ የሚወጣው የ1 ሚሊዮን ብር ሽልማቱን ይወስዳል ሁለተኛው የ500,000 ብር ሶስተኛው ደግሞ የ300,000 ብሩን ሽልማት ይወስዳሉ ይህ ብቻ አይደለም እዚህ ነጋድራስ የቴሌቪዥን ፕሮግራም ላይ በመቅረባቸው ብቻ የንግድ መረባቸውን ማስፋት የሚችሉበት ግንኙነት መፍጠር የሚችሉበትን እድል ያገኛሉ ከዳኞች ባሻገር የተለያየ ሙያ ላይ የሚገኙ ባለሀብቶችና ድርጅቶች ስራዎቻቸው ላይ ኢንቨስት የሚያደርጉበትን እድልም ጭምር ነው ነጋድራስ ይዞላቸው የመጣው የዛሬው ውድድራችን ይሄንን ይመስል ነበር አምስቱንም ዳኞቻችንን እጅግ አርገን እናመሰግናለን አቤል ኃይለ ስላሴ ነበርኩ እስከ ሳምንቱ የሐሳብ የፈጠራ እንዲሆንላችሁ ተመኘው መልካም ጊዜ